የክርስቶስ ጸጋና ሰላም ይብዛላችሁ። በክርስቶስ የተወደዳችሁ በሙሉ ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ዛሬ ደግሞ መንፈስ ቅዱስ ያስተምረናል፣ መልካም ጊዜ ይኖረናል። በዚህ የገባችሁ ሰዎች በሙሉ ለጓደኞቻችሁ ሼር እና ኢንቫይት በማድረግ ዋች ፓርቲም ላይ በማድረግ እንድትካፈሉ ጋብዛለሁ። ክብር ለኢየሱስ ይሁን። መልካም ይሆናል። መንፈስ ቅዱስ አይናችንን ይከፍታል፣ መረዳት ይሆንልናል። ሃሌሉያ። ሃሌሉያ ጂሰስ፣ እናመሰግንሃለን፣ እናከብርሃለን። መልካም ነህ አንተ። ክብር ይገባሃል። ድምፄ እየተሰማችሁ እንደሆነ አስባለሁኝ። ምልክት ብትሰጡኝ ጥሩ ነው። እግዚአብሔር ይመስገን። ዛሬ ከስር በተቀመጠው ርዕስ የደረስንበትን የጀመርነውን እናያለን። መልካም ይሆናል። ለጓደኞቻችሁ ልክ እንደኔ ሼር አድርጉላቸው። እኔም ሼር በማድረግ ነው ያለሁት። በተለይ ግሩፖች ላይ ሼር ብታደርጉት ሰዎች መጠቀም ይችላሉ ብዬ አስባለሁ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እስቲ አንድ ቦታ የእግዚአብሔርን ቃል አነብላችሁና እንጸልያለን። ከኔ ጋር እንጸልያለን። ከዛ ወደ ትምህርታችን ነው ቀጥታ የምንሄደው። መጽሐፍ ቅዱስ ያላችሁ ሰዎች የያዛችሁ በማርቆስ ምዕራፍ 4 ላይ እንሄድና ቁጥር 24 ላይ ያለውን ቃል አንብበን በዚህ ቃል ላይ ጸልየን እንጀምራለን ማለት ነው። የእግዚአብሔር ቃል እንደዚህ ይላል። ከቁጥር 21 ጀምሬ ላንብብላችሁ። እኔ ከቁጥር 21 ጀምሬ ማለት እንዲህም አላቸው፣ መብራትን ከእንቅብ ወይንስ ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም። የሚሰማ ጆሮ ያለው ቢኖር ይስማ። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ምን እንድትሰሙ ተጠበቁ። ምን እንድትሰሙ ተጠበቁ አላቸውም ብሎ ምን እንድትሰሙ ምን በሉ ተጠበቁ አላቸው ይላል። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። ምን እንድንሰማ የምንጠበቅበትን የመጠበቂያ እውነተኛ እውቀት በውስጣችን እንድታደርግ እንጠይቀሃለን። የምንጠበቀው በኦሪጂናል በሆነው ባንተ ጥበብና እውቀት ነውና ውስጣችን ባንተ እውነተኛ ጥበብ እንዲያዝ ከውሸት እውቀት የሚሰሙ ሁሉ እንዲያመልጡ ከየትኛውም ስርዓት እንዲፈቱ ያንተ እውቀት ብቻ ሕይወታቸውንና አእምሯቸውን ልባቸውን እንዲገዛ የሚማሩት እንዲገባቸው እንዲጠቅማቸው ነገሮችን እንዲለዩበት በኢየሱስ ስም ጸለይኩ። አባቶ ይህንን ስላደረግክ አከበርኩ። ኢንጂሰስ ነው። አሜን። ጌታ ይመስገን። በቀጥታ ወደ ትምህርቱ ነው የሚሄደው። እንደምታውቁት ሕግና ጸጋ በቤተ ክርስቲያን የሚል ርዕስ ነው የጀመርነው። ሕግና ጸጋ በቤተ ክርስቲያን የሚለውን እያየን መተን ሕግን ጨርሰን ጸጋ የሚለው ላይ ነው ያለነው። ጸጋ የጸጋ አይነቶች እያየን መተናል፣ እንዳትረሱ። ስለ ጸጋ አይነት እያየን ስንመጣ ሁሉን የፈጠረበት የእሱን ብቃትና አቅም ከላይ አልፋ ሆኖ ከወጣበት የሥላሴ ሁለተኛው አካል እግዚአብሔር ወልድ ማለት ነው የእሱ ብቃት ሲገለጥ ሰማያትን ዘርግቶ
ከዛ መጀመሪያ የራሱን እልፍኝ እንዴት እንደሰራ ሳይቻችኋለሁ በዚህ የሱ ብቃትና አቅም። ከዛም የኪሩቤሎችን ዓለምና ኪሩቤሎችን የመላእክን ዓለምና መላእክን የሰውን ዓለምንና ሰውን ከዛም ደግሞ አዲሱን ፍጥረት የክርስቶስ አካል የሆነችውን ቤተክርስቲያንን ደግሞ እንዴት በዚህ ብቃትና አቅም በጸጋው አቅምና ኃይል እንዴት እንዳመጣት አይተናል ማለት ነው። ከዛ የዳንበት ጸጋ፣ የምንረዳበት ጸጋ፣ የምንታገዝበት ጸጋ እያለ እነዚህንም ደረጃዎች እያየን መተን አሁን ያለነው ደግሞ የአገልግሎት ጸጋ የሚለው ላይ ነው። ምክንያቱም ይህንን ነገር በአግባብ ማየትና መለየት የሚጠቅመው ለምንድን ነው? በጣም ብዙ ጊዜ ሲሰበክ ወይንም ሲነገር የማምታታት ነገሮች አሉ እና ካለየናቸው በአግባብ የምንጠራውንና የምንጠይቀውን ነገር ካላወቅን በውስጡ ያለውን ኮንቴንት በትክክል መጠቀም አንችልም። የጸጋውን አቅም ያለ ቦታው አቢዩዝ ልናደርገው እንችላለን ማለት ነው። ስለዚህ አንዳንድ ሰው ማውራት የሚፈልገው ድንገት ስለዳነበት ጸጋ ነው፣ ወይም መስበክ የፈለገው ስለ ደህንነት ስለዳንበት ጸጋ ነው፣ ግን የሚያወራው የአገልግሎትን ጸጋ ነው። ስለዚህ አይሄድም ማለት ነው። ሰው ነፍስ ላይም ትክክለኛው ቅርጽና እግዚአብሔር እንዲሆን የሚፈልገው ነገር ስፍራውን ቦታውን አይዝም ማለት ነው። ስለዚህ መለየት አለብን ብለን እያየን ያለ ነው። ስለዚህ የአገልግሎትን በተመለከተ እያየን ያለ ነው። የአገልግሎት ጸጋ ኤፌሶ ምዕራፍ 4:11 እንደገባሁት ፕሮሚስ አምስቱንም በቻልነው መጠን ደግሞ ሌሎቹንም እንደምናይ ነግሬያችኋለሁ ማለት ነው። በዚህ ክፍለ ጊዜ ግን ሙሉ ለሙሉ የትምህርታችን ርዕስ እነዚህ አምስቱ የጸጋ ስጦታዎች፣ ሌሎቹም አስተዳደር፣ ሽማግሌነት፣ ሌሎች የጸጋ ስጦታዎችን ትኩረት ያደረገ ሳይሆን ጀስት አይነቱን እንድትለዩት ነው። በሌላ ጊዜ ራሱን በቻለ ዲቴል እያንዳንዱን የጸጋ ስጦታዎች እያንዳንዱን ከመንፈስ ቅዱስ ጋር አስተምራችኋል። መንፈስ ቅዱስ ከሚል ርዕስ ጋር ማለት ስለዚህ ይህንን እንድታውቁ ይሁን። በቀጥታ ዛሬ ከቆምንበት ነው የምንቀጥለው። እንደምታስታውሱት ይሄ የአገልግሎት ጸጋ የምንለው በእኛ ሁኔታ የሚሰራ የእሱ ብቃት የእሱ አቅም እንደሆነ መነሻ ቃል ሰጥቻችሁ ነበረ። መግቢያዬን ተናግሬያለሁ። ከዛም መግቢያ ላይ መርሳት የሌለባችሁ ከሰዎችና በሰው ያልሆንኩ የሚለውን ተርጉሜ ነበር። በሰዎችና ከሰው ያልሆንኩ የሚለው ከሰዎች ማለት ሰዎች በስምምነት ሐዋርያ ብለው ሰዎችን ሲጠሩ አካሄዱ ሐዋርያ ይመስላል በሚል ማለት ነው። ሁኔታውን ስናየው፣ አያያዙን ስናየው ሐዋርያ ሳይሆን አይቀርም። እስቲ እጃዋጡ ይባልና ወይንም በቃ በልብ ቅንነትም ሊሆን ይችላል። ከዛ ሲሾም ማለት ነው ብለናል። ከዛ ሁለተኛ ግን ከሰዎች የሚለው ግን በሰዎች ስምምነት ሐዋርያ ሲሉት ስራው እንደዛው አካሄዱ ሐዋርያ አካሄድ ኖሮት ምናምን በሚለው የመጀመሪያውን አስቀምጬ በሰው ያልሆንኩ ሲል ግን ጳውሎስ እግዚአብሔር ለሰው ይናገራል ያንን ነገር ማለት ነው ሐዋርያ ብሎ። ለምሳሌ የማቲያስን አንስተን ነበር። እግዚአብሔር ራሱ ነው ሪኮግኒሽን የሰጠው። ሐዋርያነቱ ግን የጸናውና የተነገረው በበጉ ሐዋርያቶች በአስራ አንዱ ነው ማለት ነው። እነዚህን አይተናል። ከዛ ሐዋርያ ማለት ምን ማለት እንደሆነ ተርጉመናል። ሐዋርያ የሚለውን በላቲን ሚሽነሪ የሚለውን ትርጉም እንዳትረሱ፣ ከዛም ደግሞ በዕብራይስጥ በግሪኩም ደግሞ ያለውን ትርጉም አሳይቻችኋለሁ ማለት ነው። እነዚህን ወደኋላ ሄዳችሁ ማየት ትችላላችሁ። ዛሬ በቀጥታ ማሳያችሁ የሐዋርያ አይነት ስንት ናቸው የሚለውን አይተናል። ምናልባት አዲስ ለገባችሁ ሰዎች ስንት ናቸው የሚል አሳይቻለሁ። ወደ አራት አይነት አሳይቻለሁ። ቀጥዬ ያሳየኋችሁ ምንድን ነው? ጳውሎስ ለምን ሐዋርያነቱን አጽንኦት ሰጠ? እንደው ሐዋርያ ካልተባለ ብርድ ብርድ ስለሚለው ነው ወይ የሚለውንም አሳይቻችኋል። እሱንም ወደኋላ ሄዳችሁ ስሙት። ዛሬ አምስተኛና ስድስተኛ ሐሳብ ላይ ነው ትኩረት አድርጌ የማሳያችሁ። አምስተኛው ሐሳብ ምንድን ነው? ሐዋርያዊ ጸጋን እንዴት ሰው ማወቅ ይችላል? ሐዋርያ መሆኑን እንዴት ሰው ማወቅ ይችላል የሚል ፈጠን ብዬ አንድ አራት ሚስጥሮችን እነግራችሁና በቀጥታ የሐዋርያነት መለኪያ ምንድናቸው የሚል ላይ ትኩረት አደርጋለሁ። ኦኬ፣ ሐዋርያዊ ጸጋንም ሆነ ሌሎች የጸጋ ስጦታዎችን ማወቂያ መንገዶች የምነግራችሁ አሁን እነዚህ አራት ነገሮች ናቸው።
እነዚህ አራት ነገሮች እናንተ ላይ እግዚአብሔር ያስቀመጠው ምን እንደሆነ መለየት የምትችሉባቸው ምስጢሮች እነዚህ ናቸው። ፓስተርም ሁን፣ ሐዋርያም ሁኑ፣ ነቢይም ሁኑ፣ አስተማሪም ሁኑ፣ ሽማግሌም ሁኑ፣ በአስተዳደርም ጸጋ አገልግሉ። የትኛውም የጸጋ አገልግሎትን አንሱልኝ፣ የእግዚአብሔር ብቃት ማለት ነው። የምታውቁበት ምስጢር እነዚህ አራቱ ናቸው። እግዚአብሔርም በእነዚህ በአራቱ ነው የሚያጸናው ማለት ነው። ይሄ መጽሐፍ ቅዱሳዊ የተቀመጠ ምስጢር ነው። ይህንን ቶሎ ብዬ ሃይላይት አድርግ የሆነው ማልፎ ዲቴል አልገባበትም። የመጀመሪያው ማለት ነው እናንተ ውስጥ ያለውን ጸጋ የምታውቁበት መንገዱ በራሱ በጸጋው ባለቤት ለእናንተ በሚነገር ነገር ነው። ራሱ ነው የሚነግረው ለፐርሰኑ፣ ለአንቺ ወይንም ለአንተ ለራስህ ነው ራሱ እግዚአብሔር የሚናገረው። ታስታውሱ ከነበረ ጳውሎስን ማንሳት እንችላለን። ጳውሎስ ለምን ዓላማ እግዚአብሔር እንደጠራው ወደ ውስጥ ገባ አሳያችኋለሁ። በሐዋርያ አይነት ላይ በደንብ ምነካው ነገር አለ። ለምን እንደጠራው፣ በምን ዓላማ እንደሳበው፣ ምን እሱ ላይ እንዳስቀመጠ፣ ለምን እንደፈለገው፣ ለምን ሁሉ እንደላከው፣ ኢቨኒፍ ለማን ለምን እንደተላከ በሱ በኩል ጸጋው አድሬስ የሚያደርጋቸው ሰዎች ኢቨኒፍ ስፔሲፊክሊ የተነገረው ሰው ነበረ። ስለዚህ በመጀመሪያ ከራሱ ከእግዚአብሔር ነው ለእናንተ የሚነገረው። እሺ ሐዋርያቶችንም ተመልከቱ፣ ኖት ጳውሎስን ብቻ። የመጀመሪያ የበጉ ሐዋርያትን ብትመለከቱ ከደቀ መዛሙርቶቹ መካከል ጌታ ራሱ መረጣቸው። በስም እየጠራ 12ቱን አወጣና ምን ብሎ ሰየማቸው ይላል? ሐዋርያ ብሎ ሰየማቸው። ከዛም ከነርሱ ጋር በተስተካከለ ስፍራ ወርዶ ቆመ ይላል። ስለዚህ አሁን ሐዋርያነትንም ይሁን ነቢይነትንም ይሁን የምናነሳቸው የጸጋ ስጦታዎችን ሁሉ ማወቂያ መንገዱ ምንድን ነው ከተባለ ራሱ የጸጋው ባህሪ። በነገራችን ላይ እዚህ ጋር አንድ ነገር አስምሬላችሁ፣ በነገራችን ላይ ብዙ ሰው ያልገባው አንድ ነገር አለ። ሐዋርያነትም ነቢይነትም አስተማሪነትም ሌሎችንም የጸጋ ስጦታዎች አንሱ፣ የምናያቸውን ጭምር ባይብል ላይ የተጠቀሰውን ማለት ነው። ከሰው ብቃት ጋር ከሰው ባህሪ ጋር የተያዘ አይደለም። ባይዘው የሰው ካራክተርም አይደለም፣ የራሱ የእግዚአብሔር ካራክተር ነው። የእሱ ባህሪ ነው ማለት የፍጡር ባህሪ አይደለም፣ የፍጡር ካራክተር አይደለም። ፍጡር ብለን የምንጠራው ታውቃላችሁ፣ ኪሩቤል ፍጡር ነው፣ መልአክ ፍጡር ነው፣ ሰው ፍጡር ነው። የፍጡር ካራክተር አይደለም፣ በፍጡር ውስጥ የሚገኝ ኤለመንት አይደለም፣ ባህሪ አይደለም፣ አቅም አይደለም፣ መገለጫ አይደለም። አይደለም፣ እንዳትሳሳቱ፣ እንደዛ አይደለም። አንዳንድ ነገሮችን በጊዜውና በቦታ እናወራችኋለን ብለን ነው፣ በደረጃው እናወራለን ብለን ነው። እና አንዳንዶቻችሁ ከሰው የሚጀምር ይመስላችኋል። አይደለም፣ የራሱ የእግዚአብሔር ካራክተር፣ የእግዚአብሔር ባህሪ፣ የእግዚአብሔር አቅም፣ የእግዚአብሔር የሆነ የራሱ ማንነት ግልጠት ነው። ይህንን መርሳት የለባችሁም። አስምሩበት። የምትፎካከሩበትም አይደለም፣ የምትበላለጡበትም አይደለም። ጀስት የእሱን ካራክተር ለሚፈልገው አካሉ ደሊቨር የምታደርጉበት። ለዛ ነው አገልግሎት ሰርቨንትነት ነው፣ ባርነት ነው የምንለው። ፍቃዱን ደልቨር ከማድረግ አንጻር ነው የተሰጠን እንጂ ለመሰልጠኛ አይደለም። ሰዎችን ለማስፈራሪያ አይደለም፣ ለመርገጫ አይደለም። ስለዚህ በዛው እነዚህን ምስጢሮች ሳወራ ሐሰተኛ የሆኑትን ሁሉ እየለያችሁ እንደምትሄዱ በጣም እርግጠኛ ነኝ። ስለዚህ ሐዋርያዊነትን፣ ሐዋርያዊ ጸጋን የምትለዩት በምንድን ነው ሲባል በራሱ በሰጪው ነው የምትለዩት። የትም ጸጋ የትም የጸጋ ስጦታ ውስጥ ሆኖ ያንን የምታውቁበት ምስጢሩ በምንድን ነው ከተባለ በራሱ በእግዚአብሔር ይነግራችኋል። እኔ አሁን ለምሳሌ ጌታን ያገኘው ቀን ከኔ ጋር ጌታ እኔን ያገኘኝ የተገናኘው ቀን በዛን ቀን ብዙ ነገር የሆነው ሌላ ጊዜ መሰክርላችኋል። የዛን ጊዜ የተገለጠልኝ ያየሁት ያ ክርስቶስ ኢየሱስ ነው። ለምሳሌ
ምን እንኳን እንደሆነ ሐዋርያነት በማላቀበት ዘመን ማለት ምን እንደሆነ ሐዋርያ ማላቀበት ጊዜ ገና ጌታን የተገናኘሁበት ጊዜ ገና እሱ እኔን ያገኘበት ጊዜ ከሱ ጋር first hand encounter ያደረኩበት ጊዜ የመጀመሪያው መመነካቴ ጊዜ ማለት የዛኔ ነው ያለኝን ያለኝ እስከ ፍጻሜ የሚሆነውን ነገር ነግሮኛ ላውቀዋለሁ። አሁን እሱ የነገረኝን ግን ቀጥዬ በመነግራችሁ መንገዶች በሙሉ ማጽኛ አግኝቻለሁ። ግን ያልነገረኝን አይደለም ሰዎች የተለያዩ እግዚአብሔር ሰዎች የነገሩኝ። እሱ ለኔ ያላለኝን አይደለም መተው ይልሃል ያሉኝ። እንደዛ ከሆነ ትክክል አይደለም ማጣራት አለባችሁ ከእንደገና ራሳችሁን ማለት ነው። ኦኬ ስለዚህ መጀመሪያው ራሱ ጌታ እግዚአብሔር ነው ሚነግርህ ነው ታቀዋለ ራስህ ታቀዋለ መጀመሪያ ራስህ ነው አንቺ ነሽ የምታቀው። ሁለተኛ ግን እግዚአብሔር ለቤተ ክርስቲያን ይነግራታል። ይሄንን በምን ታውቃለህ? የማቴያስን ማንሳት እንችላለን። እግዚአብሔር በራሱ ፍቃድ ሐዋርያነትን ትቶ በሄደበት በዛ ስፍራ ላይ አንተ ፈቀድከው ሰው ይሁን ብለው በጸለዩ ጊዜ እጣ ሲጣጣሉ እጣው ለማቴያስ ወደቀ ይላል። ለማቴያስ የወደቀው እንደ ቁማር በደል አይደለም። መለኮት በማቴያስ ሊጠቀም እንደፈለገ በማቴያስ በኩል ያለውን ነገር ሊያደርግ የፈለገበት መለኮታዊ ውቅና ስለነበረው ነው ለርሱ እጣው የወደቀው። በጣም እድለኛ ስለሆነ አይደለም። ምክንያቱም በድል የምታገኘው አይደለማ። እንዳትሳሳቱ፣ መለኮታዊው እውቅና ያለበት የእጣ መውደቅ ነው እንጂ የወደቀበት በእንዴት ነው ሰዎች ለእድል ብለው እንደሚሉት አይነት ጨዋታ አይደለም እጣ ሆኖ እሱ ጋር የወደቀው። ይህንን በጣም ማስተዋል አለባችሁ። ስለዚህ በእጣ የሚደረግና ምንሆነውማ ከሆነ ሁላችንም እኮ ቁጭ ብለን እጣ ተጣጥለን እርስ በርስ መሻሻው እንችላለን ማለት ነው። ይሄ ደግሞ መጽሐፍ ቅዱሳዊም አይደለም። ስለዚህ ማስተዋል አለባችሁ፣ ማስተዋል አለባችሁ። ስለዚህ የእጣ መጣጣል ጉዳይ ሳይሆን መለኮት በሱ ጉዳይ ላይ ምን ያለው ማለት ነው፣ እቅድ ያለው ፍቃድ ያለው ሰው እሱ ስለሆነ በእነሱ በኩል ሐዋርያነቱን ሲያጸናለት ታያላችሁ። ለዚህ ነው ከሰዎችና በሰው የሚለው የሚለየው። ጳውሎስ እኔ ከሰዎች ወይንም በሰው ሐዋርያ አልሆንኩም አለ አይደለም። ከሰዎች ማለት ሰዎች እጅ መርጠው በቃ ይሄ ሰውዬ እኮ ጸባዩ ጥሩ ነው፣ ዶክተር ነው፣ ተምሯል፣ ቴዎሎጂ ፒኤችዲ አለው፣ ዶክትሬት ላይ ድረስ ደርሷል፣ በጣም በቃ ለቤተ ክርስቲያን ደግሞ ያለው ፍቅርና ቅንነት ደግሞ ሲረዳ ገንዘብ በቃ አስራቱ ከፍ ያለ ነው ከሌላው ተብሎ እስቲ እጃችሁን አውጡ እንደው ሐዋርያ ልንለው ቢሾፕ ልንለው በቃ የቤተ ክርስቲያን አስተዳደር ልንለው ሽማግሌ ልንለው አስበናልና እስቲ እሱን የምትሉ ተብሎ በሚባልበት ደረጃ አይደለም ያለው ጳውሎስ። ስለዚህ ነው ከሰዎች ማለት እሱ ስለሆነ፣ በሰዎች ግን ማለት በሐዋርያቶቹ ተጠቅሞ እግዚአብሔር ማለት በቤተ ክርስቲያን በኩል የማቴያስን ሐዋርያነት ከ11ዱ ጋር ሲደምረው ሲጨምረው ትመለከታላችሁ ማለት ነው። ስለዚህ ሐዋርያነትን ወይንም ሌሎችንም የጸጋ ስጦታዎች የምታውቁበት መንገድና ሚስጥሩ የመጀመሪያው ራሱ ጌታ እግዚአብሔር ለእናንተ ይናገራል። ሁለተኛ በቤተ ክርስቲያን በኩል ያጸናላችኋል። ሶስተኛ በመንገዳችሁ እግዚአብሔር ማጽኛ አድርጎ የሚያመጣቸው ሰዎች አሉ። የማታውቋቸው አይታችኋቸው የማታውቁ የሆነ ጉባኤ በተገኛችሁ ጊዜ እግዚአብሔር በነዛ የሱ ባሪያዎች መልሶ ያጸናላችሁ። እንዲህ አይነት ጸጋ፣ እንዲህ አይነት የእግዚአብሔር ብቃት፣ እንደዚህ አይነት የእግዚአብሔር አሰራር በላይሽ በላይ ላይ አለ። እግዚአብሔር እንዲህ አይነት ነገር ውስጡ አስቀምጫለሁ ይለኛል፣ በዚህ ጸጋ እግዚአብሔር እንዲህ በላይ በላይሽ ይሰራል ብለው እውነተኛ የሆኑ የእግዚአብሔር ሰዎች ነገራቸው ላይ ያጸናሉ። እንዳንዳንዶች ስፈልግ ሐዋርያ አደርጋለሁ እንደሚሉት አይደለም። ሐዋርያነት ሰው ፈልጎ እናንተን የሚያደርግበት አይደለም። ነቢይነት ሰው ፈልጎ እናንተን የሚያደርግበት አይደለም። እንደው ተናድጄ ራሱ ላደርግ እችላለሁ የሚባል አይነት ጉዳይ አይደለም። የእግዚአብሔር ካራክተር ነው። እንዴት ወረደብህ በዚህ ደረጃ?
እንዴት ወረደብሽ በዚህ ደረጃ? ስፈልግ አረግሃለሁ፣ ስፈልግ ነቅልሃለሁ፣ ስፈልግ አፈርስሃለሁ፣ እኔ ምንጭህ ነኝ። እንዴት እንዲህ እንድታስቡ እንኳን ጊዜ አገኛችሁ? እንዴት እግዚአብሔርን በዚህ ደረጃ ደፈራችሁት? እንዴት በዚህ ደረጃ እግዚአብሔርን እንዴት ተዳፈራችሁት? እንዴትስ የእግዚአብሔርን ባህሪ እንዲህ ግልጥ አልሆነላችሁም? እንዴት በጣም መጣጣል ወይንም ሲፈለግ የሚሆን የእድገት ጉዳይ እንዴት አድርጋችሁ አሰባችሁት? እንዴት ልክ እንደ ጋሻ መሬት የሚወረስ እንዴት አድርጋችሁ አሰባችሁት? ልክ እንደ ኮቪድ-19 ወረርሽኝ ፐስትለንስ የሚተላለፍ አድርጋችሁ እንዴት አሰባችሁት? በቃ እኔ እጅ ልጫንብህ እንጂ አንተ ላይ በቃ ሐዋርያ ነብይ ትሆናለህ፣ ፓስተር ትሆናለህ። እንዴት እንደዚህ የወረደ አስተሳሰብ ውስጥ ገባችሁ? አያችሁ፣ የእግዚአብሔር ባህሪ ምን እንደሆነ አታውቁም ማለት ነው። የእግዚአብሔር የራሱ የሆነ የማንነቱ ባህሪ ግልጠት መሆኑን አላወቃችሁ። ለዛ እኮ ነው ቀለለባችሁ። ስትፈልጉ የምትሰጡት፣ ስትፈልጉ የምታነሱት፣ ልክ እንደ ስካርቭ አንገት ላይ ጣል የምታደርጉት፣ ሳትፈልጉ ስትቀሩ ደግሞ ከአንገት ላይ ስባችሁ የምታወርዱት ጃኬት አደረጋችሁት፣ ስካርቭ አረጋችሁት፣ ምን ሆናችሁ ነው? እንዴት እንዲቀለለባችሁ? አያችሁ፣ እግዚአብሔርን በትክክል በባህሪውና በማንነቱ አለማወቃችን አንዱና ትልቁ ምልክት ይሄ ነው። ስለዚህ ማንም እንደፈለገ በኤልዛቤል ስፒሪት ተጠቅቶ ሰልፍ አፖይንትድ ይሆነ አም ደ ፋደር ኦፍ ደ ፕሮፌትስ አም ደ ፋደር ኦፍ ደ አፖስትልስ አም ደ ፋደር ኦፍ ደ ፓስተርስ። አንዳንዶች ደግሞ ወደ ፋዘርነት መጥተዋል። ሐዋርያንን ሲሉ እሺ አልናቸው። መቼም ሐዋርያ አይደላችሁም አላለም። የእግዚአብሔር ሐዋርያ አይደላችሁም ነው ያለ። ነብይ ናችሁ መቼ አይደላችሁም መቻለን። የእግዚአብሔር ነብይ አይደላችሁም ነው ያለው። የእግዚአብሔር ነብይ፣ የእግዚአብሔር ሐዋርያ፣ እግዚአብሔር በእሱ የሚገለጥበት ፓስተር፣ እረኛ፣ ወንጌል አስተማሪ ያስታውቃል። እናየዋለን በዚህ ትምህርት ላይ ሃይላይት ብሰጥም ግን መሰረታዊ ነገር አላስቀርባችሁም፣ ጌታ ስለሚረዳኝ ማለት ነው። ስለዚህ እንዲህ በዚህ ደረጃ ወርዶ የቀለለብን ሚስጥሩ ምንድን ነው ሲባል የእግዚአብሔርን ባህሪና ማንነት በትክክል አላወቅንም። ለዚህ ከሆነ የምንደባደበው ፉክክር ይመስለናል። አንዳንዶቻችንም ትትና ይመስለንና አይኔን ወንድም በለኝ ሐዋርያ ወይንም ነብይ ወንጌላዊ አይደለው ምናምን ይላል። አንዳንዱ ደግሞ ያልሆነውን እንዲህ ደግሞ አለች የሆነች ስታይል አለች ደስ ይባልና የቤተ ክርስቲያኑ ሐዋርያና መስራች አይ ቤተ ክርስቲያን ማን እንኳን እንደመሰረታት በቅጡ የማያውቅ ሰው የቤተ ክርስቲያን መስራችና ሐዋርያ ባለራይ። ቀጥሎ የምሰጋው ምንድን ነው? ልክ እንደ ስም ቅጥያ እግዚአብሔር የሚልም እንዳይገባበት ነው። ስለዚህ እናስተውል። ብዙዎች ነፃ እንዲወጡ ሼር አድርጉት። ስለዚህ አንደኛ ማወቂያ መንገዳችሁ ጌታ ራሱ ነው። ሁለተኛ ቤተክርስቲያን፣ ሶስተኛ ማጽኛ ሆኖ በመንገዳችሁ የሚሰጡ አሉ ማለት ነው። በማጽ በተለያየ ጉባኤ በተለያየ ስፍራ ሄዳችሁ ማያውቋችሁ፣ ጭራሽ ማያውቋችሁ፣ በትክክል ከእግዚአብሔር የሚሰሙ እውነተኛ የእግዚአብሔር ሰዎች በመንገዳችሁ ላይ በላያችሁ ላይ ያለውን የእግዚአብሔርን አጀንዳ ይናገራሉ። ስለዚህ ሲጸናላችሁ ማለት ነው። በመጨረሻና አራተኛው ግን ራሱ ግሬሱ እናንተ ላይ ያለው የእግዚአብሔር ያ ካራክተር፣ ያ ባህሪ፣ የእሱ የሆነው ብቃትና አቅም ይገለጣል። በቃ አንድ ሴት እንዴት ነው አርግዛ ልትደበቅ እንደማትችል ልትደብቀው ጽንሱን እንደማትችል ሆዷን እየገፋ እንደሚሄድ ልብሶቿን ሁሉ እየገፋ እንደሚሄድ ሰው ሁሉ በልዩነት ሆዷንስ ብቻ እስኪያይና እስኪመለከት ድረስ የሚያደርግ ነገር አለ ማለት ነው። ይሄ በቃ ልክዱት አትችሉ፣ በቃ ልክዱት አትችሉ፣ ልክዱት አትችሉ። በቃ ምንም የትም በቃ በምንም መልክ ምንም በሉ ምንም ልክዱት በማትችሉት መልክ ይወጣል ማለት ነው። ይገለጣል፣ ያስታውቃል። ፍሬው ያስታውቃል፣ ግልጠቱ ያስታውቃል። ጸጋው እንደዚህ ያለበት ሰው ባይዘወይ ራሱ የጸጋው አቅምና ግሎሪ ሲገለጥ ታዩታላችሁ። የሆነ ታሪክ የሚያወራ አይሆንም፣ ወይንም በቃ ነኝ ብሎ ዝም ብሎ የሚፎክር አይደለም። ራሱ ጌታ ነግሮታል፣ በቤተ ክርስቲያን ጸንቶለታል። በመንገዱ ማጽኛ ሆነው የተሰጡት የተለያዩ እግዚአብሔር ሰዎች አሉ የሚናገሩበት እንዲህ ነው የእግዚአብሔር ፕሮግራም አንተ ላይ ብለው። ያ ብቻ አይደለም፣ ጸጋው ይገለጣል።
ጸጋው ሲገለጥ ታዩታላችሁ። ጸጋው ሲያል በቃ ወጥቶ ሲጎላ ታዩታላችሁ። ልትክዱት ዲናይ ልታደርጉት በቃ ምንም ልታደርጉት በማትችሉበት ደረጃ ማለት ኢየሱስን ሊቃወሙ ፈልገው ነበር። ተቃዋሚዎቹን ሁሉ የሚያሳፍር እጃቸውን ባፋቸው የሚያስጭን አፋቸውን የሚያዘጋ ነገር ስለነበረ የሚገለጥ የነበረው ላይቃወሙት ፈልገው እኮ አይደለም። ስተት ነበር የሚፈልጉበት፣ የሆነች ክፍተት ነበር የሚፈልጉበት፣ ግን አልቻሉም። ለምን? እላዩ ላይ ያለ በእርሱ የሚገለጠው ነገር፣ በእሱ የሚያልፈው ነገር፣ በእሱ የሚሰራው ነገር የመለኮት ሐሳብና እቅድ መሆኑ በግልጥ የታወቀ ነው። ምን ብለው ዲና ያደርጉት? አይነ ስውር የነበረው አሉ፣ አሁን እያዩ። የሞተ ነበር ይታወቃል፣ ተነስቷል። ጎብጣ የነበረች ነበረች፣ ቀንታለች። አጋንንት የነበረበት ነበር፣ ወጥቷል። የእግዚአብሔር መንግስትን በስልጣንና በኃይል እንደ ባለስልጣን ያስተምር ነበረ ይላል። እንደ ፈሪሳውያን እንደ ጻፍቶች አልነበረ፣ እንደ ባለስልጣን። ስለዚህ ብዙ ምክንያት ቢፈልጉበትም አላገኙበትም። የተገለጠ ነዋ፣ የተገለጠ ነው። ስለዚህ አራተኛው ውስጣችሁ ያለው ነገር መደበቅ አይችልም፣ ይወጣል፣ ተጽዕኖ ይፈጥራል። በቃ እየገፋ ይሄዳል። ማንም ሊያስቆመው አይችልም። ምንም ቻሌንጆች የሉ ማለት አይደለም፣ ቻሌንጆች ይኖራሉ። ኢየሱስ ላይ የተነሱ ነገሮች ሊኖሩባችሁ ይችላል። ስም ማጥፋት ሊሆን ይችላል። እሱ እንደዚህ ነው ሊሆን ይችላል። እሱ ሰው ሆኖ እግዚአብሔር ከእግዚአብሔር ጋር ራሱን ያስተካክላል የሚል ሊሆን ይችላል። ስለዚህ እነዚህን ነገሮች ሁሉ ኢየሱስ ክርስቶስ ፔኔትሬት አድርጎ ማለፍ የቻለው በምንድን ነው ሲባል እላዩ ላይ የሚገለጥ የመለኮት ሐሳብ ስላለ ነው ማለት ነው። ስለዚህ አንድ ነገር እንድታስተውሉ ይሁን። በሕይወት ዘመናችሁ ሁሉ ዓይናችሁ ተከፍቶ ማየት ያለባችሁ ነገር ምንድን ነው? ሐዋርያዊ ጸጋን ወይንም ነቢይን በሉት አስተማሪን በሉት ሁሉንም ክተቱትና ማወቂያ ምስጢሮቹ እነዚህ ናቸው። ስለዚህ አሁን አፖስትል ቦአነርጌስ ወይንም አፖስትል ቦርን ሐዋርያ ነው ሲባል የክርስቶስ ልክና የክርስቶስ አይነት ሐዋርያ አይደለም። የክርስቶስ አይነትም የክርስቶስ ልክም ሐዋርያ የለም በነገራችን ላይ። ሁለተኛ የበጉ የመጀመሪያው የበጉ ሐዋርያት አይነትም አይደለም አፖስትል ቦርን አይደለም፣ አይደለም። የበጉ ሐዋርያት የበጉ ሐዋርያት ብቻ ናቸው። በእነሱ የተገለጠ በእነሱ የሰራበት ስራ ልዩ ያደርጋቸዋል። ኢየሱስን ሐዋርያነቱ ልዩ የሚያደርገው በእሱ ብቻ የተሰራ ስራ አለ። ያ ነው ልዩ የሚያደርገው። የበጉም ሐዋርያትን ልዩ የሚያደርጋቸው በእነሱ ብቻ የተሰራ ስራ አለ። ከዛ በሶስተኛ ደረጃ የመሰረት ሐዋርያት ናቸው። የመሰረት ሐዋርያት ደግሞ መጽሐፉን የጻፉልን ናቸው። ስለዚህ እነሱም ደግሞ ልዩ የሚያደርጋቸው ነገር አለ። ስለዚህ እኔ የክርስቶስ አይነት ሐዋርያም አይደለሁ፣ የክርስቶስ አይነት ሐዋርያነት የሰራውንም ነገር አልሰራውም፣ ልሰራም አልችልም። እንኳን እኔ አይደለሁም የበጉ ሐዋርያትም ሊሰሩ አይችሉም፣ የመሰረት ሐዋርያትም ሊሰሩ አይችሉም። እኔ የበጉም አይነት ሐዋርያ አይደለሁም። የበጉ ሐዋርያቶች የሚባሉት ምን እንደሆኑ በምን ስራ እንደሰሩ ሳምንት ተናግሬያለሁ። እንደነሱም አይነት አይደለሁ ወይንም ደግሞ የመሰረት ሐዋርያም አይደለሁ። አንዱ አሁን የመሰረት ሐዋርያ እንደሆነ ያስባል። እኔ የመሰረት ሐዋርያ የትውልድ ሐዋርያ ነኝ ምናምን የሚሉ አይጠፉም፣ የአደባባይ ምስጢሮች ስለሆኑ ማለት ነው። አይደለም፣ የመሰረት ሐዋርያት መጽሐፉን የጻፉልን ናቸው። ከነዛ መካከል ግንባር ቀደሙ የሚነሳው በዚህ በአዲስ ኪዳን 27ቱ መጽሐፍት ውስጥ ከ13 ያላነሰ ዕብራውያን ከተጨመረ እንደውም ወደ 14 የሚጠጉ መልእክቶችን የጻፈ ሐዋርያው ጳውሎስ ነው። አንዳንዶች ጌታ በተገለጠበት ግልጠት በቴዎሎጂው ማለት ነው
በቴዎሎጂው ማለት ነው ምን ብለው ያስባሉ ምን ብለው ይላሉ? አይ ማቲያስ ሳይሆን ከ12ቱ ጋር መጨመር የሚገባው ልክ እንደ በጉ ሐዋርያት የሆነ ንክኪ ከመለኮት ጋር ከክርስቶስ ጋር ስላለው እርሱ ነው መሆን ያለበት ብለው ይላሉ። እንደዚህ አይነት ዲቤቶች ሐሳቦች ይነሳል። ስለዚህ አንድ ነገር እንድታስተውሉ ይሁን፣ አንድ ነገር እንድታውቁ ይሁን፣ በሕይወት ዘመናችሁ ሁሉ ውስጣችሁ ያለውን ጸጋ ስታውቁ የምታውቁት በእነዚህ አራት ነገሮች፣ አንደኛ ጌታ ራሱ፣ ሁለተኛ ቤተ ክርስቲያን፣ ሶስተኛ ማጽኛ ሆነው የሚሰጧችሁ የእግዚአብሔር ሰዎች፣ አራተኛ ላይ ጸጋው ሲገለጥ ማለት። ስለዚህ አሁን አፖስትል ቦርን የበጉ አይነት፣ የክርስቶስ አይነት፣ የበጉ አይነት፣ የመሰረት አይነት ሐዋርያ አይደለም። ለቤተ ክርስቲያን የተሰጠ ሐዋርያ ሥራ ምዕራፍ 4:11 እነዚያ የጸጋ ስጦታዎች ናቸው። ከነዚህ የጸጋ ስጦቶች መካከል መነሻ ላይ እንዳትረሱ የሰጠዋችሁ ቃል አለ። ምን የሚል ነው? አንዳንዶቹን ሐዋርያ፣ አንዳንዶቹን ነቢይ፣ አንዳንዶቹን መጋቢ፣ አንዳንዶቹን አስተማሪ፣ አንዳንዶቹን ደግሞ ምን ወንጌል ሰባኪ እንዲሆኑ ሰጠ። ለማን ሰጠ? ለቤተ ክርስቲያን ሰጠ ማለት ነው። ስለዚህ አሁን ጳውሎስን ስንቀበለው፣ አሁን ጳውሎስን የመሰረት ሐዋርያ ነው ብለን ስንቀበለው፣ ዛሬ ላይ ብዙ ሰዎች፣ ብዙ ሰባኪያን በጣም ሁላችንም እንወደዋለን፣ ጳውሎስ እናከብረዋለን። በሱ በኩል የተገለጠ የመለኮት ምስጢር የመሰረት ሐዋርያ ስለሆነ የጻፈልን እነዚህ መልእክቶች እጅግ በጣም የሚጠቅሙን ናቸው። ታዲያ እንዲህ ብላችሁ ታስቡ ይሆን? አይ አንተ በፊት አሳዳጅ የነበርክ እናቀዋለን፣ ከየት እንደመጣህ ከየት እንደመጣህ እናቀዋለን፣ ማን እንደነበርክ እናቃለን። በነገራችን ላይ በወቅቱም የነበሩ ሌሎች ሐዋርያ ጭምር ያሉት ይህንን ነው። እንዴ ይህ ሰውዬ እናውቀዋለን፣ ሐናንያ ጭምር ምንድን ነው ያለው? እንዴ ይህ ሰውዬ እኮ ቤተ ክርስቲያንን ሲያሳድድ የነበረ ነው፣ ለእግዚአብሔር ራሱ ሪፖርት ሲያደርግ፣ አሁን ይመጣል ተቀበለው ብሎ ጌታ ሲነግረው ምንድን ነው ያለው? እንዴ ይህንን ሰውዬ እኮ እኔ አውቀዋለሁ፣ ሲያሳድድ የነበረ እንዲህ ሲያደርግ የነበረ እንዲህ የነበረ ምናምን ብሎ ለጌታ ሪፖርት አቀረበ ማለት ነው። ጌታ ደማስቆ ላይ እንደተገናኘው አያውቅም። አዲስ ምዕራፍ በሕይወቱ እንደጀመረ አያውቅም። ስለዚህ አይ በምን ያህል ደረጃ ለስሜ የሚሆነውን መከራ እንደሚቀበል ብታውቅ ብሎ ጌታ ደግሞ በደረጃው ያንን ሰውዬ ወርዶ ደግሞ አስረዳው ማለት ነው። አስረዳው፣ ወርዶ አስረዳውና አሁን ይመጣል አለው። እንደታወረ መጣ። ያው እንደምታውቁት መጽሐፉን ክፍል ጸለየለት፣ ከዓይኑም ላይ ቅርፊት ወደቀ ይላል። ከዛ በኋላ ሄደ በቃ ሄደ፣ በተጠራበት መልእክት ሄደ ማለት ነው። እና አሁን ተነስተን ማለት ነው አሁን ተነስተን ጳውሎስን አንተ ልክ እንደ ራሱ እንዳናንያ ማለት ልክ እንደሱ ትናንትና የት እንደነበርክ እናውቃለን፣ ከማን ጋር አብረህ ስትሰራ እንደነበርክ እናውቃለን፣ ከፈሪሳውያን ጋር አልነበርክ ከሰዱቅ ጋር ነበርክ፣ ስታሳድድ አልነበረ፣ አሁን በቃ አንተን አንቀበልም ብትለው ጳውሎስን አንተ ተቀበልከውም አልተቀበልከውም ከአንተ ስላልጀመረ የጀመረው ከራሱ ከክርስቶስ ስለሆነ ተቀባይነቱ አፉ ከፍቶ በተገለጠበት የመለኮት መልእክት ሁሉ የእኛን ሕይወት የሚቀይር ሆኖ አግኝተ ነው። ስለዚህ ተቀበለ ነው የመሰረት ሐዋርያ እግዚአብሔር በክርስቶስ ኢየሱስ ለእርሱ ዓላማ የመረጠው የጠራው ሐዋርያ ነው ብለን ስለተቀበልነው ይሄው ክርስቶስን በሚገርም ሁኔታ አሳይቶናል። ማ መልእክተኛው ሐዋርያው ጳውሎስ ማለት ግን አየ ሰይጣን ሲሸነግልህና ሲሰነግልሽ አእምሮሽን ሲመታ ምንድን ነው የሚያደርገው? ትናንትና የት እንደነበረ አንቺ አታውቂው አታውቀውም የት እንደነበረ። አንዳንዱ እንደዚህ አይነት መንፈስ አለው። ባይዘወይ ጥቃት ነው፣ መንፈስ ነው። የክርስቶስ የሆነው መልእክት በጳውሎስ ውስጥ እንዳትቀበሉ፣ እንዳትገናኙት። በነገራችን ላይ ጳውሎስ በጣም ቻሌንጅ ሆኖ የገጠመው አንዱ እሱ ነው። ሐዋርያነቱን ይቃወሙ ነበር። ሐዋርያነቱን ደግሞ የሚቃወሙት እንደ በጉ አይነት ሐዋርያ አይደለም ብለው ነው አይደለም ብለው ነበር ይቃወሙት የነበረው። ለምሳሌ አልተገለጠለትም፣ ጌታ አልተገለጠለትም፣ እንደዚህ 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 እያሉ
ብዙ ነገር እያወጡ ነበረ ጳውሎስን እሱ ውስጥ ያለውን የመለኮት መልእክት የተገለጠለትን ጌታ ሐሳብና አጀንዳ ለአይሁድም ሆነ ለአሕዛብ እንዳያደርስ ለሕዝብ ሁሉ በነገሥታት ፊት ቆሞ ይህን ሚስጥር እንዳይናገር ቻሌንጅ ያደርጉት የነበረው አይደለህም ሐዋርያ ብለው። ለምን ሐዋርያ ነው ብለው ከተቀበሉት ውስጡ ያለውን መልእክት በቀላሉ ያገኙታል። ሐዋርያ አይደለም ብለው ግን ሰዎች ካመኑ አያችሁ፣ በውስጡ የሚገለጠውን ነገር አይገናኙትም። ስለዚህ ጳውሎስ ሐዋርያ እንደው ብላችሁ ካልጠራችሁኝ እኔ ብርድ ብርድ ይለኛል በቃ በቃ ምናምን ብሎ ሰላማዊ ሰልፍ ለማስነሳት አይደለም አይደለም። ፖይንቱ ውስጡ ያለ የመለኮት ፕሮግራም አለ ለህዝብ መድረስ ያለበት። ወደ 18 መልእክት ጽፏል። አዲስ ኪዳን ላይ እኮ አንድ ሶስተኛው የእሱ መልእክት ነው ከጌታ የተቀበለው። ይህንን ሁሉ አያችሁ እንዳናገኝ ይታገሉ የነበሩ በወቅቱ አጋንንት ይጠቀምባቸው የነበረ ለእግዚአብሔር የቀኑ የሚመስሉ የእግዚአብሔርን ቅናት ሳይሆን የሰዋዊ ቅናት እና ቅንቅንነት ልል ነበር ትቼዋለሁ። እሺ በቃ ልበለው፣ ቅንቅንነት የነበረባቸው ቅናት የነበረባቸው። እንዴት እሱ እንደዚህ ይሆናል? ምክንያቱም ባክግራውንዱ ይታወቃል። ባይዘው ከየት እንደነበር ፈሪሳዊ እንደነበር ይታወቃል። በጣም ለሕግ የሚቀና ሰው እንደነበር ይታወቃል። አሳዳጅ እንደነበር ይታወቃል። ሕግ ማውራ ከጀመረ ከላይ ጀምሮ እስከ ጥግ ዘርዝሮ የሚያወራ ሰው ነው። አፍህን ነው የሚያዘጋው። መግቢያ ብሎ መነሻ ብሎ መደምደሚያ ብሎ መቋጫ ብሎ ነው የሚያወራ። በደንብ አድርጎ ነው የሚያወራው። አንዳንዶች አሁን ሆን ብለው ቴዎሎጂ ይማራሉ አይደለም፣ ሙስሊሞችም ካቶሊኮችም ሌሎችም፣ በተለይ ፕሮቴስታንቱን ቻሌንጅ ለማድረግ ይማራሉ። ባይዘው በደንብ ነው የሚማሩት እና ያጠናሉ ማለት ለክርክር። ከዛ እስቲ ማን ነው እኛን የሚገጥም እስቲ ወንድ የሆነ ምናምን ይላሉ ማለት አሉ፣ እንደዚህ የሚሉ ሙስሊሞች። ከዛ ፕሮቴስታንቶችን ይጠራሉ፣ ማን ነው እስቲ የሚያወራን ምናምን ይላሉ። ስላየን እኮ ነው በአደባባይ። ከዛስ አንዳንዱ ደግሞ ወኔ ይዞት እኔ ምናምን ብል ይወጣል ማለት ነው። ከዛ ሲያደናብሩት ታያላችሁ። ለምን አጥንተዋላ? ስላጠኑ ጥናት ነው ለነሱ። የመጽሐፉን ባለቤት አላገኙትም፣ አጥንተውታል። ስለዚህ እንደ ኬሚስትሪ ሸምድደው ያወሯቸዋል፣ እንደ ሂስትሪ ሸምድደው ያወሯቸዋል። የወለ እንትኑ ትርጉሙ በዚህ ገብቶ በዚህ ወጥቶ እዚህ ጋር የወለ አውዱ ብለው አንተ ክርስቲያን ነኝ ብለ የምትለው ይሄንን ማታቅ ለአንተ ማወቅ የሚገባ ሰውዬ እነሱ አውዱ እያሉ ይነግሯል። አየህ፣ የተጻፈበት ዘመን ይሄ አገባቡ ይሄ እንትኑ ብለው ያወሯል። ለምን? ቁጭ ብለው ስለተማሩት ማለት ነው። የተማሩት ግን ይህንን መጽሐፍ እንዴት አድርገን ማውራት አለብን የሚለውን መጽሐፉ የሚናገርለትን ግን አያውቁትም። ልዩነቱ እሱ ነው። አያውቁትም፣ አልተገናኙትም፣ አያውቃቸውምም፣ አያውቁትምም። ግን ማንኛውም ሰው ገብቶ ቴዎሎጂ ተምሮ እንደሚማር ተምረዋል። በጣም አሉ ባይዘወይ፣ በጣም እሳት የሆኑ እኔ አሁን አያቸዋለሁ። በተለይ ነጮችን አያቸዋለሁ አሉ። በጣም ሆን ብለው እናንተ ተምረው ነጮችን ነው ብላቸው፣ አበሻውን አይደል? ነጮቹን አበሻ ውስጥም ይኖራሉ ብዬ አስባለሁ። ነጮቹ በጣም ይገርሙኛል። እንዴት ሰው ለመከራከር ያጠናል? ለህይወት እኮ አይደለም የሚያጠኑት እናንተ። ስለዚህ ምልላችሁ ፈልጌ ነው ጳውሎስ በዚህ አቅጣጫ ብታነሱት እጅግ የተማረ ነው። ገማሊ አገር ስር ህግን ጠንቅቆ ያውቃል። እንዳትረሱ ፈሪሳዊ ነው። ፈሪሳዊ ደግሞ የሚኮነው በጣም በማወቅ ነው። አንዱ ኳሊፊኬሽኑ እሱ ነው። በጣም ማወቅ አለበት ህግን ጠንቅቆ፣ የማይነቀፍ መሆን አለበት። ጳውሎስ በእንደዚህ አይነት መንገድ የነበረ ሰው ነው። ባክግራውንዱን ስታጠኑት ማለት በጣም ብዙ የቆሸሹ ነገሮች አሉት። ባክግራውንዱን ስታጠኑ ማ ጳውሎስ ራሱ ተናግሯል። ታስታውሳላችሁ አይደል? እኔ ሐዋርያ እንኳን ተብዬ ልጠራ የማይገባኝ ጭንጋፍ የነበረው እንዲህ ነኝ ብሎ ተናግሯል። አሁን አያችሁ፣ እሱ ውስጥ የሚገለጠውን መለኮታዊውን የመልእክተኝነት የአምባሳደርነቱን ክብር ሰዎች ተገናኝተው ወደሚፈለገው የክርስቶስ መልክ እንዳይመጡ ሆን ብለው ሐዋርያነቱን የሚቃወሙ ተነሱ ማለት ነው። ያንን ለማንሳት ሲል ነው። ለምንድን ነው እንደዚህ ብሎ ያለው? ለእናንተ ሐዋርያ ባልሆን አለ፣ ለሌሎች ሐዋርያ ባልሆን ለእናንተ ግን ሐዋርያ ነኝ ብሎ እንኳን ያለው ጳውሎስ በከፍተኛ ሁኔታ ይቃወሙት የነበሩ ስለነበሩ
ስለዚህ መረሳት የሌለበት ውስጡ ግን ያለው ያ ጸጋ ለቅድም እንደነገርኳችሁ ጸጋውን ማወቅ አራተኛው ነገር ሲገለጥ ነው አላልኩ? የሚገለጠው ነገር ግን መቋቋም ማንንም አይችልም ነበር። የበጉ ሐዋርያ ጴጥሮስ አማድ የሚባሉት ጴጥሮስ እንኳን እስኪመሰክር ድረስ መልእክቱ እጅግ ጠንካራና ለመረዳት ራሱ የሚከብድ ነው እስኪል ድረስ ያንገዳግዳል። የሚያወራበትን የቃል ጥልቀት ለመረዳት ጊዜ ይጠይቃል። አንተ ጋር ይገርም። በጣም በቃ መጸለይ ሊኖርብህ ይችላል። በጣም ቁጭ ብለህ በመንፈስ ቅዱስ ልትረዳው ይገባል የሚያወራውን ነገር። ለምን ሄዶ የመጣው ተገናኝቶ የመጣው ሶስተኛ ሰማይ ነው። እናንተ ሐዋርያ ለመደረግ ብሎ ኢትዮጵያ ነቢያትን ፈልጎ አይደለም ሄደው፣ እንደዛ አይደለም ሄደው፣ ወደ ሶስተኛ ሰማይ ነው ሄደው ወንድሜ። እና ጳውሎስ ሰው ሊሰማው የማይችለው የማይገባው ሰው፣ በሌላ አገላለጽ መለኮት የሚናገረውን የሚያየውን እይታ የእሱን የእይታ ልክ አይቶ ነው የመጣው። ሰውየው ሲወርድ ብዙ ነገሮች ተምታቱበት። በስጋ እንዳልሆነ አላውቅም፣ ግን አንድ ነገር አውቃለሁ። እስከ ሶስተኛ ሰማይ ድረስ ተነጠቁኝ፣ ሰው ሊሰማው የማይገባውን ሰምቼ መጣው እያለ ያወራል። ማለት ጳውሎስ ስታዩት ቀጫጫ ነው፣ ከሲታ ነው። አፉን ከፍቶ ግን ሲናገር መልእክተኛ መሆኑን የምታውቁበት የመለኮት የሆነ እይታዎች ከሱ ይወጣል። በፍጹም እናንተ አይታችሁት የማታውቁትን አንግል ማውራት ይጀምራል። በጥልቀት ስለ ቤተ ክርስቲያን ያወራው እሱ ነው። በጥልቀት ስለ አዲስ ፍጥረትነታችን ያወራው እሱ ነው። በሚገርም ሁኔታ ስለ ጸጋ ባለጠግነት ጥልቀት ያወራው፣ ስለ መረዳ ባለጠግነት ጥልቀት ያወራው እሱ ነው። ስለ መንፈሳዊ ውጊያ ምስጢር ያስተማረ እሱ ነው። በጣም የሚገራርሙ ድንቅ ምስጢሮችን እግዚአብሔር የገለጠበት ሰው ነው። አያት ይህንን እንዳንገናኝ አንዳንድ ተንኮለኛና መሰሪዎች አሉ። አሁንም መንፈሱ አለ ሰዎቹ ባይኖሩ። ፈሪሳውያን አሁን በአካል ድንገት እስራኤል ሊኖሩ ይችላል። መንፈሱ በፈሪሳውያን በስተጀርባ ግን የሚሰራው መንፈስ የክርስቶስ ተቃዋሚ መንፈስ የምንለው ማለት እስቲል ነው። አሁንም አለ የጸጋ ስጦታዎችን የሚቃወም ሐሰት የሆኑትን አላልኩም። ሐሰቱንማ ሐሰት ልትል ግዴታ ነው። እኔም እየተናገርኩ እያስተማርኩ አይደል እንዴ? ማንም ሰው ከመጽሐፍ እውነት ያለፈና እንደ እግዚአብሔር ቃል ያልሆነ ሁሉ መነሳት አለበት። በነገራችን ላይ እየጨመሩ ይሄዳሉ። ያው ክፋት እየጨመረ ይሄዳል። ዋናው ፖይንት ግን ህዝብ በትክክለኛ እውቀት እንዲሆን ማድረግ ነው፣ እውነተኛውን ማሳየት ነው። በቃ ፌኩን ይለዩታል ከዛ በኋላ። እኔ ሁል ጊዜ መንፈስ ቅዱስ በላይ የሚሰራው በዚህ መልክ ነው። እውነተኛውን እናገራለሁ፣ አንዳንድ ነገሮችን እየገለጥኩ ገልጣለሁ፣ በእግዚአብሔር ቃል አወራለሁ። ሰው አይኑ ይከፈታል እውነተኛውን ሲያቅ። ሐሰተኛውን በቀላሉ ከህይወቱ ላይ ገሸሽ ማድረግ ይችላል። በደንብ አድርጎ ማለት ደግሞ የታወቁ ናቸው እኮ ምንም እኮ መገለጥም አያስፈልግም እኮ። የትውልድ ሐዋርያንን ምንትንን ባለራይና መስራችንን እኛ ነብይ ብለው በፍሬያቸው በሚገለጥ ነገር እኮ የምታውቋቸው ናቸው። ይሄ እኮ ምንም የተሰወረ አይደለም። ምንም እኔንም መጠየቅ የሚያስፈልጋቸው አይመስለኝም። የተገለጠ ነው ማለት ነው። ስለዚህ ምንድን ነው በዚህ አይነት መንፈስ የሚሰሩ አሉ። በዚህ አይነት መንፈስ የሚሰሩ አሉ። አሁንም የሚጠቀምባቸው ማለት ነው፣ የሚሰራባቸው ማለት ነው፣ የሚያልፍባቸው ማለት ነው። ስለዚህ ስፒሪቱን ማወቅ መለየት አለባችሁ። ከየት ነው ያ መንፈስ የሚመጣው የሚነሳ የሚለው ማለት። ስለዚህ ሐዋርያዊ ጸጋንም ሆነ ሌሎች የጸጋ ስጦታ ማወቂያ መንገዳችሁ እነዚህ አራት ናቸው። ራሱ ጌታ ይነግራችኋል። በቤተ ክርስቲያን ማጽኛ ሆነው ለሌሎች የሚሰጧችሁ አሉ ለእናንተ። ከዛ ጸጋው ራሱ ደግሞ በቃ ያሳብቃል፣ ያስታውቃል። ማንም ዲናይ ሊያደርገው አይችልም፣ ሊያስቆመው አይችልም። ፍሬ አለው። አይ ቃል ብቻ አይደለም፣ ቃሉ በእግዚአብሔር በራሱ በመንፈስ ቅዱስ ሲጸና ታያለ፣ ሲገለጥ ታያለሽ ማለት። ስለዚህ እነዚህን ካልኩኝ የሐዋርያነት መለኪያው ምንድን ነው የሚለውን እንነጋገር። ፈጠን ብዬ እስከ ቻልኩ ትሄዳለሁ። የሐዋርያነት መለኪያው ምንድን ነው? ምንድን ነው መለኪያ? አንድን ሐዋርያ ሐዋርያ ብለን እንድንጠራ የሚያደርገን ነገር ምንድን ነው? ኦኬ
የእጅ ምርጫ አይደለም፣ የእጅ ምርጫ አይደለም። እንደው ጸባዩ እንደው መልኩ ምናምን አይደለም። ማንም ተነስቶ አንተን ሐዋርያ በሚልበት አሰራር አይደለም። ሰልፍ አፖይንትድ በሚሆንበት የኤልዛቤል መንፈስ አሰራር ራእይ ላይ እንደተገለጠው ማለት ነው አይደለም። አንዳንዶቹን መርምረ ሐዋርያ ሳይሆኑ ሐዋርያንን የሚሉትን እንዳገኛቸው ያለው ለዚህ ነው። አሁን እናገኛቸዋለን። አሁን እንዴት እንደምናገኛቸው ላሳያችሁ። አፖስትሊክ ሪል አፖስትሊክ ለቤተ ክርስቲያን የተሰጠ ማለት ነው የጸጋ ስጦታ። የበጉ የክርስቶስ አይነት የበጉ አይነት የመሰረት አይነት አይደለም። አሁን የምናወራው የቤተ ክርስቲያን የጸጋ ስጦታ ሆነው የተሰጡ ስጦታ ሆነው የተሰጡ ያለፊት መጨማደድ ያለ ነውር እንድትሆን ቤተ ክርስቲያን እስከተቀጠረላት አባቷ እስከቀጠረላት ቀን ድረስ ቤተ ክርስቲያን ጌታዋ እስከቀጠረላት ቀን ቤተ ክርስቲያን ያንን ስራ በሱ አቅም በሱ ብቃት ያንን ባህሪ የሚገልጡትን የጸጋ የቤተ ክርስቲያን ሐዋርያቶችን ነው የማወራው። ኦኬ፣ እነዛ ሶስቱ ሲጀምር ምንነካቸው ስላልሆኑ ስለሌለ አሁን ማለት ነው በዛ ደረጃ የለማ የቤተ ክርስቲያን የጸጋ ስጦታ ስለሆነ ያለው። አሁን እንዴት ነው የምናውቃቸው? የምናውቃቸው በመለኪያው ነው። በነገራችን ላይ በመለኪያው ነው የምናውቃቸው። በመለኪያው እናውቃቸዋለን። አሁን መለኪያው ምንድን ነው? ነው ሰማይ አንድን ሐዋርያ ዙፋኑ መለኮት ሐዋርያን ሐዋርያ ሲለው መለኪያው ምንድን ነው? መስፈርቱ ብለን በምንጠራው ደረጃ ማለት ነው። የመጀመሪያ ጳውሎስ በደንብ ይህንን አስቀምጦታል። በጥንቃቄ ስሙኝ ለምጽፉ ሰዎች፣ አንደኛ የመጀመሪያው በአብ በኢየሱስ ክርስቶስ የሚደረግ የሚሾም ነው። ገላትያ ምዕራፍ 1 ቁጥር 1 ማንበብ እንችላለን እስከ ቁጥር 2። የመጀመሪያው መለኪያ ይሄ ነው። ቅድምም ማወቂያ መንገድ ብዬ ካልኩት አንደኛው እሱ ነው። ምንድን ነው ማለት ነው? ጳውሎስ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይንም በሰው ያልሆነ ጳውሎስ ከኔ ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ብሎ ይጽፋል። ጳውሎስ የራሱን ሐዋርያነት ከምን እንዴት እንደጀመረ ይጽፍላቸዋል። የቤሪያ ቴሌኮንፈረንስ ላይ የገላትያን መልእክት አስጠንቻለሁ። መንፈስ ቅዱስ በሚገርም ሁኔታ ያንን ምስጢር አሳይቶናል። ምናልባት ሄዳችሁ እዛ የጫኑት ላይ ብትሰሙት ትጠቀማላችሁ። ሙሉ የገላትያን መልእክት አስጠንቻለሁ። ሙሉ ማለት ነው ከማን ጻፈው፣ ለምን ጻፈው፣ መቼ ተጻፈ፣ ታሪካዊ ዳራው ምን ይመስል ነበረ፣ በወቅቱ ዋና ዋና የጻፈበት ምክንያትና ዓላማዎች ምንድን ነበሩ፣ በዛ ቤተክርስቲያን ተነስተው የነበሩ ነገሮች ምንድን ነበረ፣ ታሪካዊ ዳራው ምን ይመስል ነበር፣ ምን አይነት አካሄዶች ነበሩ የሚለውን ሚስጥር አስጠንቻለሁ እዛ ላይ። ምናልባት እዚህ ያሉ ይኖራሉ፣ እህቴም ክብር ምስክር ናት፣ ሌሎችም የተማራችሁ አላችሁ ብዬ አስባለሁ። ኦኬ ሶ ጳውሎስ በሐዋርያነት መለኪያ ውስጥ የሚሆነውን ነገር ከመናገር ነው የሚጀምረው። ለምን? እሱ ሐዋርያ አይደለም ብለው የተነሱ ስለነበሩ ሐዋርያነቱን በቀጥታ የሚቃወሙና የሚመቱ ተነስተው ስለነበር፣ ስለዚህ ጳውሎስ ሲናገር ሐዋርያነቱን ከማስተዋወቅ ነው የሚጀምረው። ሐዋርያ ነኝ ብሎ ነው የሚጀምረው። አይ በቃ ወገኖቼ ወንድም በሉኝ ብሎ አይደለም የጀመረው። ወንድም አንዳንዱ ትህትና የሚመስል ትዕቢት ማለት ነው። እንደዚህ አይነት ግብዝነት ጳውሎስ የለበትም። በነገራችን ላይ እንደዚህ አይነት ግብዝነት ጳውሎስ የለበትም። ማን እንዳደረገው ያውቃል፣ ለምን እንደተደረገ ያውቃል፣ ለመደረግም ለዛ ጉዳይ የሚገባው እንዳልነበረም ያውቃል። ግብዝ አይደለም፣ አስመሳይ አይደለም። እንደ አንዳንዶቻችን አስመሳይ አይደለም። አታስመስሉ፣ አስመሳይ አትሁኑ። ሆናችሁ ከሆነ እንዳልሆናችሁ አትሁኑ። አላደረጋችሁ ማለት በቃ አላደረጋችሁም። ያላደረጋችሁም ደግሞ እንዳደረጋችሁ አክት አታድርጉ። እየወጣችሁ በቃ አደለም አደለም ነህነ ከሆንክም የሚገለጥ ነገር አለ እናቃለን። ካልሆንክም የማይገለጥ ነገር ነው እናቃለን። መለኪያዎች አሉት ማለት ነው። ምንም ክርክር ውስጥ ድብድብ ውስጥ መግባት አያስፈልግም። ቲፎዞ መሰብሰብ አያስፈልግም። እየሰበሰብክ በሉኝ ምናምን ማስባል ምናምን አይጠበቅብም። የትውልድ ምንጭ ነው በሉ፣ የትውልድ ሐዋርያ ነው በሉ ማስባል አይጠበቅብም። አንደኛ በመጀመሪያም ደረጃ ስላልሆንክ
ምንጭ ስላልሆንክ አንተ ማለት ነው። የህይወት ምንጭና ራስ አንድ ብቻ ስለሆነ ክርስቶስ ስለሆነ። ለማንኛውም የመጀመሪያው በአብ በኢየሱስ ክርስቶስ የሚደረግም የሚሾም ማለት ነው። ለዚህ ነው ጳውሎስ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ እናንተ በአባት ሲቀጥል በወልድ በኢየሱስ ክርስቶስ ከሙታን ባስነሳው በኢየሱስ ክርስቶስ በአብ ከሙታን ባስነሳው በአብ በኢየሱስ ክርስቶስ ሐዋርያ የሆነ እንጂ የመጀመሪያው እሱ ነው የሚያደርግ። እጅ ምርጫ አይደለም፣ ጸባይ አይደለም፣ ቴዎሎጂ መማር አይደለም። ሲጀምር ያንተ ቴዎሎጂ መማር ነገሮችን በትክክል በአግባብ አውቀ ብዙ ነገሮችን አንዳንዴ ታሪክን አለማወቅ ስህተትን መድገም ነው እና በትክክል የአባቶችን ታሪክ መጽሐፍም ታሪክን እንድታውቅ ይነግራል። ስለዚህ በትክክል ታሪክን እንድታውቅ ይረዳል። ስነ መለኮት መማሬ ለእኔ አሁን ጥሩ ሆኖ ጠቅሞኝ ያገኘሁት ያንን ነው። ብዙ ነገሮችን እንዳስተውል አድርጎኛል። ስህተት እንዳልደግም ያደርጋል ማለት ነው። ባገኛችሁት አጋጣሚ የቴዎሎጂን አቅጣጫ አካሄዱን መማር ጥሩ ነው። ግን በጣም የምመክረው በጣም አንድ የተወደደ የተባረከም የእግዚአብሔር ሰው የመከረኝን አረሳ በጣም የተወደደ ብዙ መጽሐፍቶችን የጻፈ እዚሁ አሜሪካ ላይ ነው ያለው። በጣም ማከብረው ሞዶ እግዚአብሔር ሰው ነው እና ብዙ አይነት ቴዎሎጂዎች አሉ። ኢቭን ኢፍ ኢቫንጀሊካል ቴዎሎጂ ራሱ ሆኖ በዛ ኢቫንጀሊካል ቴዎሎጂ ውስጥ ራሱ የተለያዩ አይነቶች ናቸው ያሉት እና በጣም ይሄ ሊብራልነት ስለበዛ ሊብራል ቴዎሎጂ በጣም ብዙ ነገሮችን እያበላሸ ያለበት ሰዓት ነው እና የምንማር ሰዎች ልንማር የምናስብ ሰዎች ጥሩ ነው ላለው፣ ግን በጣም መለይታችሁ ማወቅ አለባችሁ። ምክንያቱም ብዙ ነገሮች ስላሉ እናም መማራችሁ ደግሞ ከእግዚአብሔር ከራሱ አውጥቶ ፊደል ላይ ብቻ የሚያቆማችሁ እንዳይሆንም መጠንቀቅ አለባችሁ። ብዙዎች ጥናት ላይ ቆመው ክርስቶስን ትተዋል። አየ በደንብ አድርገህ ማስጠናት ጥሩ ነው። በደንብ አድርገህ ማሳየት ጥሩ ነው። ነገር ግን የምታስጠናውን ቃል የቃሉን ባለቤት ሰዎችን ግን ካላገናኛቸው በደንብ አድርገህ በፕሮጀክት ብታሳየን፣ በደንብ አድርገህ ታሪካዊ ዳራውን ብትገልጥልን፣ በወቅቱ የነበሩትን ሚስጥሮች ብትነግረን፣ ሐሳባችሁን ብትነግረን፣ መናፍቆቹን ብትነግረን፣ እያንዳንዱን ነገር ብትነግረን ከዋናው ከክርስቶስና ከባለቤቱ ጋር ግን ካላገናኘህን ምን ያደርግልናል? ማንም ሰው ቆሞ አውርቶ እንደሚወርደው አውርተ ወረድክ፣ በቃ አለቀ። ውስጣችንም አይቀርም፣ ጌታን ብለንም ተጣብቀን አንቀርም። ስለዚህ የነገርከን ነገር ባለቤት አለውና ባለቤቱን አገናኘን። እኔ አሁን የምመክረው እንደኔ ስነ መለኮት የተማራችሁ ለመማር የምትፈልጉ ሰዎች መልካም ነው፣ ግን አገናኙን ከባለቤቱ ጋር። ዝም ብላችሁ ታሪክ በታሪክ አታርጉን። ፊደል ስለሚገለን እግዚአብሔርን ከኛ እና እኛን ከእግዚአብሔር አታርቁ። መካከል ላይም ደላላ አትሆኑ። አባ ብለን የምንጮበትን የልጅነት መንፈስ ተሰጥቶናል። አገናኙን። ብዙዎች ደርቀው ነው ያሉት። በዚህ አዝናለሁ። እና ይሄ እግዚአብሔር ሰው ሲመክረኝም ምን አለ፣ ብዙዎች መንፈሳዊነታቸውን ጥለው በተለይ አሜሪካ ላይ ጨንግፈዋል። ስንት የእግዚአብሔር ክብር ይገለጥባቸው የነበሩ ወደ እግዚአብሔር ቃል ሲመጣ ወደ ማጥናት ሲመጣ እንደው ስፒድ ጨምሮ ትቀጥላለህ እንጂ እንደው በቃ መንፈስ ቅዱስን የማትገልጥ ክብር የማይገለጥብህ ኃይሉ የማይገለጥብህ ጳውሎስ ያለውን የምትጋፋ ከሆንክ በጣም ችግር አለ። በቃል በጥበብ ብቻ አልመጣንም፣ በሚያባብል ቃል አልመጣንም፣ በኃይል በመንፈስ በትንሣኤው ኃይልም ጭምር ነው ያለው። ጳውሎስ እኮ አላጠናም እንዳትለኝ፣ በጣም በጥናት ይበልጠናል። ነገር ግን ከእሱ ጋር የሚገለጥ ነገር አለ። የሚገለጥብህ ነገር ከሌለ ጥናት ብቻ አውርተህ ጭንቅላታችን እንዲህ እንደ ኳሻኮር ያብጣል። ኳሻኮር እንደያዘው ሰው ጭንቅላቱ ብቻ ሆዱ ብቻ እንደሚያብጥ ሰው ሆዳችን ብቻ እንዲህ ተቆዝሮ ዝም ብለህ
ብለ ዳራውን ነግረህን በፕሮጀክተር አሳይተህ ጌታን ሳታሳየ ክብሩ ሳይገለጥ የትንሣኤ ኃይል ባንተ ሳይገለጥ ምን ያደርግልን? አሁን እኮ ቴዎሎጂ የተማሩ አልጠፉም። ታሪካዊ ዳራ የሚያወሩ አልጠፉም። በጣም ብዙ አሉ። በተለይ ነጮች በጣም ብዙ አሉ። ሚገራርም በቃ ቁጭ የሚያደርጉ ሐሳውያንን መናፍቅን መንቅለው የሚያወጡ እይታ ያላቸዋል። ግን ሰዎች እምነታቸው በእግዚአብሔር እንዲሆን በእግዚአብሔር ኃይል እንጂ በጥበብ ብቻ እንዳይሆን ቃሌም ስብከቴም መንፈስና ኃይልም በመግለጥ ነበር ያለው ጳውሎስ እኮ። ለዚህ እምነታችሁ በእግዚአብሔር ኃይል እንዲሆን በራሱ እንዲሆን ሰዎች ከራሱ ከእግዚአብሔር ጋር እንዲጣበቁ ካላደረገ ምን ይጠቅማል? ስለዚህ እንድታስተውሉ ይሁን። መሀል መሀል ላይ እንደዚህ አይነት ነገሮች ሳወራ መንፈስ ቅዱስ በተለያየ አቅጣጫ አይናችሁ መክፈት ስለሚፈልግ ማንቃት ስለሚፈልግ ስለዚህ ከራሱ ጋር መገናኘት በጣም ተገቢ ነው። ክርስቶስን ብቻ የምትሉበት ህይወት ውስጥ መግባት አለባችሁ። እሱን ብቻ የምታዩበት ማለት ኦኬ። እኔ ተናግሬ ተናግሬ ከእሱ ጋር የማትገናኙ ከሆነ ምን ያደርጋል? በቃል ውስጥ መንፈስ ቅዱስ የማይነካችሁ ከሆነ ተች የማያደርጋችሁ ከሆነ ምን ያደርጋል? ምንም አያደርግም። ስለዚህ የመጀመሪያው በአብ በኢየሱስ ክርስቶስ የሚደረግ የሚሾም ነው፣ ከሰዎች ወይ በሰዎች አይደለም የኔ ብሎ ጳውሎስ ሐዋርያነቱን ይናገራል። ስለዚህ አንደኛው ታውቃላችሁ፣ የክርስቶስ ተቃዋሚ መንፈስ የተቃዋሚ መንፈስ አንደኛው የጸጋ ስጦታዎችን ነው የሚመታው። ይሄ የሐሰት ስፒሪት ነው። በነገራችን አሁን በየቤተ ክርስቲያን ውስጥ አለ። ሐሰተኞቹን ይመታል አይደለም፣ የእውነት ነገር አይደለም። ይሄ የክርስቶስ ተቃዋሚ መንፈስ ሐሰተኞቹንማ ምን ብሎ ይቃወማቸዋል? እውነተኛ የሆኑትን ያሳድዳል። እውነተኛ የሆኑት እና መንቃት አለባችሁ። ስለዚህ የመጀመሪያው በራሱ በሚደረግበት መደረግ ነው መለኪያው። እሱ አድርጎታል ወይ እሱ ብሎታል ወይ? በነገራችን ላይ እሱን ሐዋርያ ብሎ ወይንም እግዚአብሔር በተገለጠበት ጊዜ ጳውሎስ ማለት ለጳውሎስ ክርስቶስ በተገለጠበት ጊዜ ለእሱ በታየበት ጊዜ ሁሉም ሰው በተገለጠለትና ባለው ጊዜ ቢኖር ኖሮ ጳውሎስን አይደለም ብሎ የሚለው ይመስላችኋል? ሰው ሁሉ አይለው፣ ሁሉም ይቀበለዋል። ለምን? እግዚአብሔር ሰዎችን ሁሉ ሰብስቦ ሐዋርያ ቢለው ማለት ግን እግዚአብሔር እንደዚያ አይደለም አሰራሩ። የሚገርም ለራስህ ሲነግር አሁን ለምሳሌ ለእኔ እኔን ባለኝ ጊዜ ለእኔ በተገለጠልኝ ጊዜ ማለት ባለኝ ጊዜ ለእኔ በዛ ጊዜ ማለት ነው። እንግዲህ እኔ ምንም በማላቀበት ጊዜ ማለት ባለኝ ጊዜ ሁሉንም ሰው ጌታ ሰብስቦ ይኸው ቢልኖር የዛኔ ሲገለጥልኝ እሱ ነውና የተገለጠው፣ ራሱ ክርስቶስ ነውና የተገለጠው፣ ሁሉም ሰው አዎ ብሎ ይቀበለኛል። አሁን ግን የሚቀበልና የማይቀበል አለ። ለምን ተፈጠረ? ለእኔ ባለኝ ጊዜ ስላልነበርክ አንተ አሁን አየህ፣ ሲገለጥብኝ ነው የምታየው። ስለዚህ ሲገለጥብኝ ያዩ ሰዎች ይቀበላሉ። ሕይወታቸው ላይ፣ ኑሯቸው ላይ፣ ዘመናቸው ላይ፣ ልባቸው ላይ ክርስቶስን ብቻ በመሳል እሱን እንዲያይሉ እንዲሉ እሱን ብቻ እንዲያስቡ እሱን ብቻ ብለው እንዲሄዱ በዚህ ጸጋ የተጠቀሙን የተገለገሉ ኦ ነው ይላል። ያልተጠቀሙ ያላዩም ደግሞ ጌታም ሲናገር ያላዩ አይሉም ማለት። እዚህ ጳውሎስን ቻሌንጅ ያደርጉት የነበረው አንዱ ሪዝናቸው ጌታ ሲገለጥለት ያልነበሩም ስለነበሩ ነው። እግዚአብሔርም በአሰራሩ እንደዛ አያደርግም። ስንባል በነበረበት ጊዜ ሁሉን ሰብስቦማ ቢኖር ጥሩ ነበር እኮ። እግዚአብሔር ይመስገን ዛሬ ላይ ጥሩ ነበር የሚሆን። ለማንኛውም የመጀመሪያው በአብ በኢየሱስ ክርስቶስ የሚደረግ የሚሾም ማለት ነው። ሁለተኛውን ልናገር፣ የክርስቶስ ለእርሱ መታየትና መገለጥ ነው። ይሄ በጣም ቁልፍ ነገር ነው። የራሱ የአድራጊው መገለጥ። ለምሳሌ ኤርምያስ አንድ ላይ ነቢይ አድርጌሃለሁ ያለው ራሱ ነው ያለው፣ አድራጊው ነው ያለው። ስለዚህ የምትደረጉበት ጉዳይ ነው። ኦፊስ የምትሉ ሰዎች የምን ኦፊስ ነው የምትደረጉበት ነው? የምን ኦፊስ ነው? ኦፊስ እያልክ እኮ ነው ችግር እየፈጠርክ ያለው። ጸጋ ነው፣ የእግዚአብሔር ባህሪ ነው፣ የእግዚአብሔር የእሱ የሆነ ካራክተር ነው። ኢቭን ኢፍ ሰዋዊ ባህሪ አይደለም፣ የፍጥረት ካራክተር አይደለም፣ የራሱ የእግዚአብሔር ካራክተር በአንተ ሁኔታ ሲሰራ ሲገለጥ ማለት ነው። የእግዚአብሔር ብቃት ነው። ስለዚህ ራሱ ሲገለጥልህ ነው። እስቲ ተመልከቱት።
የክርስቶስ ለእርሱ መታየትና መገለጥ ነው። ሁለተኛው ማለት ነው መደረግን አሳይቻለሁ፣ ከራሱም ጋር ይያዛል። ሁለተኛው ደግሞ መገለጥ አለበት። ሁለተኛው መለኪያ እሱ ነው። በነገራችን የመጀመሪያ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 1 እስከ 6 ላንብብላችሁ። እዚህ ጋር ፖስት አድርጉት የምችሉ ሰዎች ማለት ነው። ተመልከቱ። እኔ ነፃ አይደለሁምን ብሎ ይጀምራል ጳውሎስ። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጥያቄ ምልክት። ነፃ አይደለሁምን? ሐዋርያስ አይደለሁምን? አያችሁት? ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስንስ አላየሁትምን? ተመልከቱ፣ ልብ በሉ በጥንቃቄ ስሙ። አሁን መለኪያውን ካገኛችሁት ሐሰተኞችን ትለያላችሁ። ሁለት ነገር ነው እየሰራሁ ያለሁት፣ መለኪያውን ብቻ አይደለም የምናገረው፣ ሐሰተኞችንም በዛው እየለየሁ ነው ያለሁት። ስለዚህ ምንድን ነው የሚለው? እኔ አለ ነፃ አይደለሁምን? ሐዋርያስ አይደለሁምን? ሐዋርያ አይደለም ብለው ስለሚሉት ነው ጳውሎስ እየተናገረ ያለው። ጌታችን ኢየሱስ ክርስቶስን አላየሁትምን? አያችሁ፣ አንዱ ራሱ መለኪያው እሱ ለእናንተ መታየቱ ነው። አይተኸዋል ወይ? ታይቶሃል ወይ? ለዚህ ፐርፐዝ ታይቶሃል ወይ? አሁን ጌታ የታያቸው ለምሳሌ በዚህ በዙፋን ሕይወት ዓለም አቀፍ ቤተክርስቲያን በአፖስቶ ሚኒስትሪስ የትኛውም ጉባኤ ላይ ባለኝ አገልግሎት እያያችሁን ያላችሁት ሰዎች ጌታን እንዲያዩ የሚያደርግ አሰራር ማለት መንፈስ ቅዱስ የከፈተልኝ ደጅ ስላለ ስጸልይ ሰዎች የሚያዩት ነገር አለ። የሚያዩት ስለደረሱበት ነው። የደረሱበት ቦታ አለ። ከአቤል ለሚልቅ ወደሚጮህ የክርስቶስ ደም ደርሳችኋል፣ ወደ አብቀኝ ደርሳችኋል፣ ወደ ቅድስቱ ኢየሩሳሌም፣ ወደ ጽዮን ጻድቃን ቅዱሳማ ደርሳችኋል ስለሚል የደረሳችሁበትን ነገር በትክክል እንድትገነዘቡት በደንብ እንድታዩ ሴንስ እንድታደርጉት የሚያደርግ አሰራር እየተገለጠ እያያችሁ ነው፣ ስንጸልይ ማለት ነው ከኔ ጋር እና ለምሳሌ ብዙ ሰዎች ጌታን አይተውታል። እዚህ ጉባኤ ሳገለግል ሊትራሊ ማለት ነው እኮ አይተውታል፣ ተገልጦላቸዋል፣ ታይቷቸዋል። አሁንም የሚታያቸው አሉ። ቅዳሜ ማክሰኞ ቴሌኮንፈረንስ አለን፣ የዙፋን ዓለም አቀፍ ቤተክርስቲያን ማለት ነው አለን። ከሰቨን ፒኤም ጀምሮ እስከ ናይን ፒኤም ኑ ተካፈሉ። የማገለግልባቸው ጉባኤዎች ሁሉ ቤሪያ ላይም ሄዱ፣ የክርስቶስ አምባሳደር ጸሎት ጉባኤ ላይም አገኙኝ። የትኛውም ጉባኤ ሳገለግል ጌታ የሚለኝን በምናገርበት ጊዜ ላይ የሚሆን ነገር አለ። ሰዎች ጌታ ነው ያሉ፣ ያዩታል፣ ይገለጥላቸዋል፣ እነሱም ይሄዳሉ። ስለዚህ ጌታ ነው ባርካል። ስለዚህ እነዚህ ሁሉ አሁን ጌታ ነው ያዩ ሁሉ ሐዋርያ ናቸው ማለት ነው አይደለም። ሲገለጥ የሚታይበት ፐርፐዝ አለው ጌታ። ግን ሐዋርያነት ላይ ግን ስንመጣ በዚህ ጸጋ አንድ ሰው መኖሩ እንደ መለኪያ መታየት አለበት ለሱ መታየት አለበት። መልእክቱን በትክክል ለመቀበል ከእርሱ መታየት አለበት፣ ሊገለጥለት ይገባል። ለዚህ ነው ጳውሎስ ጌታችን ኢየሱስ ክርስቶስ አላየሁትምን ይላል። አይቼዋለሁ። ማየት አለብህ። አየህ፣ ቅዠት አይደለም ማየት ያለብህ። ዝም ብለህ ራስህ ድሪም ያደረግከውን አይደለም የምታየው፣ ራሱ ባለቤቱ ሊታይህ ይገባል፣ የላከህ ማለት ነው። የላከህ ካልታየ በምትለው ነገር እኮ የለህም ማጽኛ። አንዳንዱ እኮ አየሁት ይላል፣ ለማየቱ ራሱ ምልክትም የለም እኮ ዝም ብሎ እንዳልኳችሁ ነው የሚያወራው። የቃሉን ባለቤት አያገናኛችሁም። በሚያባብል ቃል ግን አንደኛ ነው። ታይቶኛል ካልክ እኮ የታየህ ጌታ ይገለጣል። ያ ብቻ አይደለም፣ አንተ ራሱ ስትጸልይ ሰዎችን በትክክል ከታየህ ጌታ ጋር ታገናኛቸዋለህ። ይህ እኮ አሁን ከዚህ በኋላ ዝም ብለን የማንሄድበት ዘመን መጥቷል። ነግሬያቸዋለሁ አይደለ? ዝም ብሎ መሄድ አይቻልም። ከዚህ በኋላ ዝም ብለ የምትሆነው ነገር ያቆማል፣ ያስቆማል ራሱ። አሁን የወንጌሉ የመንግስቱ ወንጌል የሚገለጥበት ሲዝን ላይ ነው ያለ ነው። የጸጋው ሙላት በኃይል የሚገለጥበት ሲዝን ላይ ነው ያለ። ዝም ብለ ቃል እየጠቀስ ሰዎችን ማስደመም አይደለም። ዋናው መዝጊያ መክደኛው ራሱን ጌታ ሰዎች ማየታቸው ነው። በቃል ሰዎች ጌታን አያዩትም? ያዩታል። ግን ኖ በቃ ተጣብቀው እንዲቀሩ ከአንተ ተላቀው እሱም ብቻ እንዲሉ የሚያደርግ አሰራር ውስጥ ካላመጣቸው አንተ ራስህንና የነገስክባቸው
ጌታ ራሱ በጌታ በኢየሱስ ስም እኔ ላለው ወጣ ከነሱ ውስጥ ሰው ልብ ውስጥ የነገስክ እምነታቸው ላይ ሰለጠንክ። እኔ እንደ አጋንንት ነው እናንተ አይነቶቹን ሐዋርያትና ነቢያት በኢየሱስ ስም ውጡ ምለው እንደ አጋንንት። ኢቨን ኢፍ የተሰጠህን እንኳን መልእክት ጠርቶና ግልጥ ብሎ ማታውቅ የሌለ ነገር የሚያወሩ ማለት። ለማንኛውም እንመጣበታለን፣ ቀስ እያለን እንማረዋለን። ስለዚህ ሁለተኛ ዛሬ ያሳየኋችሁ የክርስቶስ ለእርሱ መታየትና መገለጥ ነው። ለዚህ ነው ጳውሎስ አላየሁትምን? እናንተስ በጌታ ስራዬ አይደላችሁምን? የሐዋርያነቴ ማህተም በጌታ እናንተ ናችሁ። ለሌሎች ሐዋርያ ባልሆን ኦኬ፣ ስጨርስ ደውሉልኝ። ስለዚህ ምንድነው ጳውሎስ የሚለው? እናንተስ በጌታ ስራዬ አይደላችሁምን? የሐዋርያነቴ ማህተም በጌታ እናንተ ናችሁና፣ ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ ይላቸዋል ጳውሎስ። ለእናንተ ሐዋርያ ነኝ ይላቸዋል ለቆሮንቶስ ቤተክርስቲያን። ቀጥሎ ምንድነው የሚለው? ለሚመረምሩኝ መልሴ ይሄ ነው። አያችሁ፣ ሐዋርያነት ይመረመራል። ሐዋርያነት ይመረመራል። ጳውሎስን ይመረምሩት ነበረ፣ አይደለም በሚል አቋም ቆመው ሲመረምሩት ሲመራመሩት። አንዳንዶች እንደ ሲመረምሩ ሲመራመሩ እንደ ጂኦሎጂ ማለት ነው። ሲመረምሩ ጳውሎስ የሚነግራቸው ይሄንን የሚላቸው ይሄንን ለሚመረምሩኝ መልስ ይሄ ነው። ምንድን ነው መልሱ? ለማይቀበሉትም መልሱ፣ ለሚቀበሉትም መልሱ ይሄ ነው። ምንድን ነው መልሱ? አንደኛ ሐዋርያ አይደለሁም ምን? አልታየኝም ምን? ጌታ ኢየሱስ ታይቶኛል። በፊት ምን አይነት ህይወት እንደነበርኩ ታውቃላችሁ፣ ምን አይነት ባክግራውንድ ላይ እንደነበርኩ ታውቃላችሁ እያለ እኔ የምምለው ዛሬ ነን። እናንተስ በጌታ ስራ አይደላችሁም ምን? አይደላችሁም ወይ? ሐዋርያ የሐዋርነቴ ማተም በጌታ እናንተ ናችሁ። ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ። ለሚመረምሩኝ መልሴ ይሄ ነው። ምንድነው መልስ? በቃ ይሄ ነው መልሴ። ልንበላና ልንጠጣ መብት የለንም ምን አላቸው። ቀጥሎ የሚናገሩን ስሙ። እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንም ምን? ወይስ ስራን ለመተው መብል የሌለን እናንተ እኔና በርናባስ ብቻ ነን ይላቸዋል። ማለት ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን እያለ ጳውሎስ ይናገራል። ጳውሎስ የሚላቸውን ነገሮች የሚላቸውን በትክክል ካስተዋላችኋቸው በጣም መሰረታዊና ቁልፍ ነገሮች ናቸው። ስለዚህ ሁለተኛ ላይ ክርስቶስ መታየት አለበት። ለዚህ ነው ጳውሎስ ሐዋርያት ሥራ በጣም የሚገርም ነገር ላሳያችሁ። ሐዋርያት ሥራ ምዕራፍ 26 ከቁጥር 12 ጀምሮ እስከ 19 የእግዚአብሔር ቃል እንደዚህ ይላል፣ ፖስት አድርጉት። ስለዚህም ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ፣ ንጉሥ ሆይ በመንገድ ሳለው እኩል ቀን ሲሆን፣ እኩል ቀን ጠራራ ሰዓት ማለት ነው። እኩል ቀን ሲሆን በዙሪያዬና ከእኔ ጋር በሚሄዱት ዙሪያ ከፀሐይ ብርሃንነት የበለጠ ብርሃን ከሰማይ ሲበራ አየሁ። ከሰማይ እኩለ ቀን ነው እንግዲህ፣ ጠራራ ሰዓት ነው ይሄ። እኩለ ቀን ምንለው ቀጥታ ፀሐይዋ በቃ በጣም በቃ ደምቃ የምትወጣው መሀከል ላይ ያለችበት ሰዓት ማለት እንግዲህ፣ የዛን ሰዓት አስቡ። ከዛ በዛ ሰዓት ከዛ ከሚያየው ብርሃን የበለጠ ብርሃን አለ ጳውሎስ ሲናገር ያየውን እንስማው። እስኪ ጳውሎስን እንስማው ምን እንደሚል። ንጉሥ ሆይ በመንገድ ሳለው እኩል ቀን ሲሆን በዙሪያና ከኔ ጋር በሚሄዱት ዙሪያ ብርሃን የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቅን ጊዜ የሚገርም እኮ ሁሉንም ነው የጣላቸው። በወደቅን ጊዜ ሳኦል ሳኦል የሚፈለገውን ሳኦል ነበር። ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስባል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማው። አቤት ኢየሱስ በዕብራይስጥ ቋንቋ ወራው ለጳውሎስ
ሰማሁ። እኔም ጌታ ሆይ ማነህ አልኩ። እርሱም አለኝ፣ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግር ቁም። ስለዚህ እኔን ባየህበት ሃሌሉያ። ሁለተኛው የሐዋርያን መልእክት ወንድሜ፣ እሱ ለአንተ መታየቱ ነው። ቀጥሎ የሚለውን ስማ፣ መልእክት ሲሰጠው ማለት ነው። ስለዚህ እኔን ባየህበት ነገር፣ ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና። ሃሌሉያ! ልሾምህ ታይቻለሁ። በሐዋርያነት ሊሾመው ታየው፣ በመልእክተኝነት ሊሾመው ታየው። ታየው ታይቻለሁና። ለምን ራሱ እንደታየው ስፔሲፊክ ነገረው። ለምሳሌ ሁሉም ሰው አሁን በዚህ አገልግሎት ጌታን እያያችሁ ነው። እግዚአብሔር ይመስገን፣ ሊትራል እያያችሁት ነው። እግዚአብሔርን አከብራለሁ፣ ደስ ይለኛል፣ ጌታን እባረካለሁ። ስለምታዩት በቃ የእሱ ሆናችሁ ስለምትቀሩ ማለት ነው። የሚገርመው ጳውሎስ ሲታየው ግን ፐርፐዙን ነገረው። ስለዚህ ሁላችሁም ስለታያችሁ ጌታ ሐዋርያ አይደላችሁም ማለት ነው። ሲታያችሁ የሚነግራችሁ ነገር አለ። ሐዋርያዊ ግሬስ፣ ጸጋ፣ የእሱ ካራክተር በእናንተ እንዲገለጥ ከፈለገ ስፔሲፊክሊ ይነግራችኋል። አንዳንዴ ሲገለጥላችሁ እናንተ ጋር ለእናንተ ማጽኛ ማድረግ የሚፈልገው ነገር ስላለም። ስለዚህ ጌታ የታየ ሁሉ አሁን ከዚህ በኋላ ስለሚታያችሁ ማለት ነው፣ ስንጸልይ ይታያችኋል፣ ፍቃዱ በሆነበት ይታያችኋል። እና ስለታያችሁ ሐዋርያ ናችሁ ማለት አይደለም ማለት ነው፣ እንዳትሳሳቱ አንዳንዶቻችሁ። ማለት ሲታያችሁ ፐርፐዝ አለው የሚታይበት። የጳውሎስ ግን ለእሱ መገለጥና መታየት ለሹመት ነው። ልዩነቱ ይሄ ነው። አያችሁ፣ ልሾምህ ታይቻለሁ አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና። ቁጥር 17 የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ። ስፔሲፊክ ነው እናንተ፣ ስፔሲፊክ ነው የነገረው። ትከፍት ዘንድ ትከፍት ዘንድ የጳውሎስ ሐዋርያነትና መልእክተኝነት ይሄ ነው። ባይዘው ስሙት። የኃጢአትንም ስርየት በእኔ በማንም በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ስሙት፣ ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ። ንጉሥ አግሪጳ ሆይ ስለዚህ ከሰማይ የታየኝ ራእይ እምቢ አላልኩም ብሎ ሲያስረዳው ለንጉሱ ትሰማላችሁ። ማለት እንዲህ ነው። ፈርስት ኢንካውንተሬ የመጀመሪያው ግንኙነቴ ከጌታ ጋር ይሄ ነው፣ ይሄ ነው። እስከዚህ በቃ እስከ ሞት ድረስ ያስጨከነኝ ሁሉን በአይኔ ፊት ረብ የሌለው ያደረገብኝ በመስቀሉ ሞት ቢሆንልኝ ልሞት እንድመኝ ያደረገኝ የተገለጠልኝ የመጀመሪያው ግልጠት ነው። አንዳንዶች ትጠይቁኛላችሁ፣ ፐርሰናሊም በተለያየ አቅጣጫ እንዲህ እንደሆን ያደረገኝ በዚህ ወጣትነት ብዙ ነገር በሚያምርበት ሰዓት፣ ሰው ሁሉን ነገር በሚሆንበት ጊዜ፣ ሁሉን ነገር ማድረግ በምችልበት አክሰስ ላይ እንዲህ ጌታ ብቻ እንደ ያደረገኝ የተገለጠልኝ ነገር ነው። ወንድሞች፣ የተገለጠልኝ ስል መገለጥ አገኘው ምናምን አይደለም፣ እራሱ ጌታ ለእኔ የታየበት ኢንካውንተር ነው። ጨካኝ፣ ደፋር፣ ቦልድ የሚያደርጋችሁ ያያችሁት፣ ያወቃችሁት፣ የተገለጠላችሁ ነገር ራሱ ጌታ። ጳውሎስ እንዲህ ደፋር የሆነው እንዲህ ጨካኝ የሆነው ለወንጌል የማይደራደረው የበጉ ሐዋርያት እንኳን ግብዝ ሆነው ሲያገኛቸው ፊት ለፊት የሚገስጻቸው የተገለጠለትን ያውቀዋል። የትም እንደነበር ያውቀዋል። ምን አይነትም እንደነበር ያውቀዋል። ለዚህም የማይገባ እንደነበር ያውቅ። ስለዚህ ሁለተኛው መታየት አለበት። ስለዚህ ታይቷል ወይ ነው። እኔ ቅዠት አላልኩ፣ እኔ ቅዠት አላልኩ። ራሱ ጌታ ታይቷል ወይ ታይቶሻል ወይ ጥያቄው እሱ ነው። እንደዛ ከሆነ አየሽ፣ አየህ፣ ሐዋርያነትህ በቀጥታ ከእሱ ጋር የሚገናኝ ነው። ዶጎሪ ስለሚሉህ ነገር በቃ የሚገለጥ ነገር አለ። ቀጥሎ የሚገለጥ ነው፣ እሱ ነው የሚገለጠው፣ እሱ ነው የሚሰራው። አይቆምም፣ አታባራም። በቃ ትቀጥላለህ እስከ ፍጻሜ። ያውም የመንግስቱን ወንጌል፣ የጸጋውን ክብር ትገልጣለህ። ሪል ከእሱ ጋር እንደዚህ አይነት ኢንካውንተር ካለህ ማለት ነው። ለዚህ ዓላማ ነው የጠራው ብሎ ከሆነ ሰምተኸው ሰምተሽው ከሆነ
ሶስተኛውን ተናግሬ ለዛሬ ጨርሳለሁ። ሶስተኛው የሐዋርያነት መለኪያ ጳውሎስ በሐዋርያነት ውስጥ ምንድነው የነበረው ትልቁ ምስጢር ብትሉ፣ ጳውሎስ ሌላው የሐዋርያነት መለኪያው ቸርችን ቤተክርስቲያንን ማለት ነው፣ ህዝቡን ጸጋ ያላቸውን በክርስቶስ የተጠሩ ማለት ነው። ኤክሌሽያ የተባለች በክርስቶስ ተጠርተው የወጡ ከዓለም የወጡ ተመልሰው ወደ ዓለም ደግሞ የተላኩ እነሱን በአግባብ የሚያደራጅ ማለት ነው። ዊዝደም አለ፣ መለኮታዊ ዊዝደም አለ። በነገራችን ላይ ቤተክርስቲያንን በትክክል በማዋቀር በየቤተክርስቲያኑ ሽማግሌ አስተዳደር ምናምን ይሄ ለምሳሌ የገንዘብ ክፍል በሉት የምን በሉት በማድረግ ከሚታወቁ ሐዋርያቶች መካከል ግንባር ቀደሙ ጳውሎስ። ጳውሎስ ሁሉንም በየተጠራበት ጥሪ በቦታው በስፍራው ሳይገፋፋ በአግባብ እንዲሰራ ለአካሉ ለቤተ ክርስቲያን የሚገባውን ነገር እንዲሰጥ ለመተናነጽ የሚሆነውን ነገር እንዲያደርግ በትክክል ያደራጀ ሰው ነው። እንዲህ አይነት ነገር የታየበት እሱ ነው። ለምሳሌ ኢየሱስን ብትመለከቱት ኢየሱስ ማለት ነው። ኢየሱስ ምንድን ነበር ያደርግ የነበረው? ኢየሱስ ምንድን ነበር የሚያደርገው? ይገለጣል፣ ሰዎች ይሰበሰባሉ። የተደራጀ ነገር ግን የለም። 12ቱን ብቻ ግን መርጧል። ከዛስ ኢየሱስ የተገደለ ቀን ሁሉም ተበተኑ። ቸርች በደንብ መዋቀር የጀመረችው እንደ ኪንግደም መልክ ይዛ እንድትገለጥ ትክክለኛውን ስርዓት በመያዝ ውስጥ በትክክል የመጣችው ከዛ በኋላ ነው። ባይዘወይ መዋቀር የጀመረችው ማለት አይታችሁ ከሆነ ወደ ዋነኞች ይላሉ፣ ዋነኞች ደብዳቤ ጻፉ ይላሉ፣ የሚገስጹ ነበሩ፣ አይደሉም ከኛ ሳይላኩ ወጥተው እያሉ የሚሉ ነበሩ። ስለተዋቀረች ነው ቸርች ተዋቅራ ነበር ከዛ በኋላ። ለዚህ ነው ቲቶ ምዕራፍ 1 ቁጥር 5 ላይ ጳውሎስ ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም ተመልከቱት። ጳውሎስ በጣም የሚገርም የእግዚአብሔር ጸጋ ያለበት ሰው። 1:5 ላይ ቲቶ 1:5 ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝሁ ሽማግሌዎችን እንድትሾም በቀርጤስ ተውኩ ይላል። ስለዚህ ሽማግሌዎች ይሾማሉ፣ የተለያዩ ልዩ የአገልግሎት ዘርፎች ይሾማሉ። በአግባብ ሁሉም ሪል ጸጋው ኖሮት እየተሾመ በታማኝነቱ ባለው ውስጡ በተቀመጠው ጸጋ እየታየ እየተሾመ ቦታ ስፍራ እየያዙ ሁሉም በየተሰጣቸው ጸጋ እንዲያጠበጥቡ የተዋቀረና የተደራጀ ስርዓትን ይሰራ የነበረ በቃ በደንብ ነው መልክ ያለውን ነገር ይሰራ የነበረው። አሁን እኮ ነቢይ አይደለው ነቢይ ተብሏል። ፓስተር አይደለው ሐዋርያ ተብሏል። ሐዋርያ ደግሞ የነበረው ለእነሱ ድርጅታዊ አስተሳሰብ ሲባል ፓስተር ብለውታል። አንዳንዶች ደግሞ ከእኛ ውጭ ሐዋርያም የለም ብለው የሚያምኑ ስለሆኑ ማለት ነው። ስለዚህ አንድ ሰው አፖስትሊክ ግሬስ ውስጥ ያለ ሰው በአብ በክርስቶስ መደረጉ አንደኛው ነው። ሁለተኛው ራሱ ጌታ ይገናኘዋል፣ ይገለጥለታል። የላከው ለምን እንደሆነ ለምን እንደተላከ ስፔሲፊክ ይነግረዋል። ልክ እንደ ጳውሎስ ማለት አይነት ከፍት ዘንድ ከጨለማ ወደ ብርሃን እንዳለው ማለት ከጨለማው መንግስት ወደ እግዚአብሔር መንግስት እንዳለው ስፔሲፊክ መልእክት ሲገለጥ ይሰጣል። ሲቀጥል በመስመር በምትሄድበት አቅጣጫ አፖስትሊክ ሪግሬሱስ ካለ ይሄ ነገር ምንድን ነው የሚሆነው ማለት የማደራጀት አቅም ከፍተኛ አንዱ አሁን ስለ ራሴ ማውራት ባልፈልግም ግን አንዱ የሚያቆኝም በመጣውበትም መንገድ ባለውበትም አሁን ስራ አንዱ ማደራጀት ከፍተኛ የማደራጀት አቅም አለ። ውስጤ የኔ አይደለም ጌታን ውስጤ ያስቀመጠ ብርም ማዋቀር ማለት። ለምሳሌ ሌላ ስፍራ ላይ የነበሩ ፓስተር ያልነበሩ ግን ፓስተር ተብለው ተጠርተው የነበሩ አንተ ፓስተር አይደለህም አንተ አስተማሪ ነህ ብለን በዚህ በዙፋን ሕይወት ዓለም አቀፍ ቤተክርስቲያን በአስተማሪነት በፓስተርነት ዴሊጌት ያደረግናቸው በእግዚአብሔር በተደረጉበት እውቅና የሰጠናቸው
አሉ እኛ መካከ በፊት ተብለው የሚጠሩት ፓስተር ነበር ግን ፓስተር አይደሉም ያው መረዳ ፓስተር እኔ ኬት እንደሚያመጡት ራሱ አይገባኝም መረዳ ፓስተር ነው እሱ ለታክሲ ላይ ነው የሚሰራው የምን ረዳ ፓስተር ረዳት ሐዋርያ ረዳ ፓስተር ረዳት ነብይ ሜጀር ጄነራል ምናምን እኔ ኬት እንደምታመጡት ላይ አይገባኝም እኔ ከመጻፍ ለምን እንደምታልፉም ራሱ እስካሁን መልስ አጥቼለታል አይደለም ስለዚህ ያ አይደለህውን አይደለህ በቃ አይደለህ በዘመድ የሚኮን ጉዳይ አይደለም ፊት ደስ ስላለው የምትሆነው ጉዳይ እኮ አይደለም ስለዚህ ሐዋርያ የሆነን ሐዋርያ ነብይ የሆነን ነብይ አስተማሪ የሆነ በቃ አስተማሪ ነው ከኛ ጉባኤ ውጪ ያሉትንም ስፔሲፊክ የነገርኳቸው ሰዎች አሉ አንተ ጸጋህ እንደዚህ አይደለም ያንተ ጸጋ እንደዚህ ነው ዝም ብለህ ባልተጠራበት ነገር አትልከም አትልከም ብዬ ያልኳቸው አሉ ያንተ በቃ ያንቺ ጸጋ ይሄ ነው በዚህ ጉዳይ ላይ ነው በቃ ራስህን ራስሽን ማሳደግ ያለብህ ያልኳቸው ብዙ ሰዎች አሉ ስፔሲፊክ ካይደለም አንዳንዱ በቃ እምቢ ዘማሪ ነኝ ይላል በቃ አይደለም እኮ ያስታውቃል እንዴ ወጣ ምንቅልፍ መታመጣብን ከሆነ ክርስቶስን ማታገናኘን ማስረን ከሆነ ከክብሩ ብርሃን ጋር ማታገናኘን ከሆነ አዝማሪ ነህ እንጂ ዘማሪ ልትሆናችሁ በቃ ዘማሪ አይደለህም ለምን በቃ በግድ ዘማሪ ትሆናለህ በግድ ዘማሪ ስትሆን እነግራለሁ አዝማሪና ዘፋኝ ነው የምትሆነው አንዳንዱ በቃ በግድ ዘማሪ ነው በቃ በግድ ነው ዘማሪ ካሴት እንደምንም ተንደፋድፎ ያወጣል በቃ ዘማሪ ነኝ አንዳንዱ ደግሞ ዝማሬ ጸጋ እግዚአብሔር በቃ በሱ መገለጥ መሆኑ አልገባው መሰለኝ እሱ አንሶበት ፓስተር ነኝ ይላል በቃ ፓስተር በሉኝ ካለዛ ብርድ ብርድ ይለኝ ይበል ብርድ ብርድ በቃ አይደለም ዘማሪ ነኝ በቃ ታቀዋለህ እኮ አንተም ራስህ አየህ ሹመት ይሆነ እዚህ ጋር በቃ ጄነራልነት ምናምን ስለሚመስል ተፈልገዋል አንዳንዱ ደግሞ ዘማሪ ፓስተር ሐዋርያ ቅጥልጥል ነው አንዳንዱ ደግሞ ልክ እንደ ባቡር ፍርጎ ዘማሪ ፓስተር ሐዋርያ ቀጥሎ ነብይ ቀጥሎ ምን እንደሚል ራሱ እኔ እንጂ ስለዚህ በዘማሪና ደስ ያለው ይዘምር በሚለው መካከል ልዩነት አለ በሐዋርያ በሪል ሐዋርያና ደግሞ በሪል ሐዋርያ በሆነና ደግሞ አንተ ሐዋርያ ብለህ በመተመኘው መካከል ልዩነት አለ እና ያልሆንከውን ስትሆንም ደግሞ ስላልሆንከው ትጋጋጣለህ ይሰለችሃል አንድ ሰሞን አንድ ዘባሪዎች ማለት ነው አንዳንዶች በቃ ነብይ ዘማሪ ብለው ወጥተው የስሜት መሆኑን እኮ መታቆት በዚህ ነው ለምሳሌ የነቢያት ጉባኤ ውስጥ ገባና ሳኦል ትንቢት ተናገረ ከተበቃ ነብይ ነኝ ምናምን ቢል የሰውዬ ካለበት አትሞስፌር የተነሳ ከገባበት ጉባኤ የተነሳ ነው እንጂ እንደዛ ሊል የቻለው ያገኘው ነው ማለት አይደለም ነብይ ነው ማለት ነብዩ ሳሙኤል ነው ሪል ነብዩ ሳሙኤል ነው ወይንም ሪል ነቢያቶች አሉ ግን ገብተህ የአትሞስፌር ኮንትሮል ስላደረገ ስለተናገርክ አንተ እንደዛ ነህ ማለት አይደለም ስለዚህ ጳውሎስ ማደራጀት ላይ በጣም ዋይዝ ነው የሆነውን ነው ያልሆነውን አይደለም ቦታ የመስጠት ቅርጽ የማስያዝ በትክክል ፋይናንሱን ምኑንም የማዋቀር የተነካካ ሌብነት እንዳይፈጠር አንዳንድ ፓስተሮቻው ሌቦች ናቸው አንዳንድ ሐዋርያት ሌቦች ናቸው እማቃቸውም አሉ ሌቦች ናቸው ሌቦች የምልበት ምክንያት ወኔ ስሜት ይዞኝ አይደለም ስለማቀብ ከብር ጋር ይነካካል ዘራፊ ናቸው ብር ይዘርፋሉ እውነተኛ የሆኑ እኮ ሐዋርያት የሚቀበሉት ራሱ መከራ እንዳለ ታውቃላችሁ መከራ ሁሉ አለባቸው በቀላሉ አንተም አሜን ብለህም እኮ መች ትቀበላቸዋል መች እንደዚህ አይነት ነገር የሚነገርበት ቦታ መች ብዙ ሰው ይሰማል የታወቀ አይደለም አሁን እኔ ሰው ባማ አተሰበሰቡ እኔ ደግሞ እንደዚህ አይነት ነገር አልተሰጠኝ እውነትን ነው ማስተምረው ክርስቶስን ነው መስበከው በቃ ሌላ የለም አው የለኝም ክርስቶስን ብቻ ነው ማስተምረው እኔ ሌላ የለኝም
ሌላ ከክርስቶስ ውጪ የተገለጠልኝ የለም። ሌላ እኔ የተገለጠልኝ ስለሌለ ሌላ ምገልጠው ምናገረው ማስተምረውም የለኝማ። እኔ የተገለጠልኝ ነው የምሰብከው። የተገለጠልኝ በየምል እንደ አንዳንዶቹ ስሜታዊ ሆነው ተገለጠልኝ ተገለጠ እንደሚሉት አይደለም። ራሱ በታየበት ጳውሎስ እንዳለ። ስለዚህ በሶስተኛ በትክክል የማደራጀት ስፍራ ቦታ ቅርጽ የማስያዝ ነገር አለው። ሐዋርያዊ ግሬስ እንደዚህ አይነት አቅም አለው ውስጡ። እንዲህ አይነት ዊዝደም አለው ውስጡ። በደንብ አድርጎ አካሉ በአግባብ በቦታው እንዲሰራ የማድረግ ነገር አለው። አንዳንዱ እኮ ይውላችሁ ሐዋርያ ሳይሆን ሐዋርያው እኮ ነው ሆኖ ቸርች የሚበጠብጠው የጌታን ስም የሚያሰድበው። ነብይ ሳይሆን ነብይ ነኝ በግድ ነብይ ሆኖ ወይም ሰው አድርጎት በቃ ይበጠብጣል። ለምሳሌ ኳየር ውስጥ እኔ ብዙ በኳየርም አገልግዬ አውቃለሁ። በነገራችን ላይ በዝማሬ ጸጋም ጌታ በላይ ላይ በአምልኮ ሲገለጥ የምታውቁ ሰዎች አላችሁ። አሁንም ያጸጌትም አልደም እኔ ውስጥ ነው ያለ። በዝማሬም አገለግላል። ብዙ የራሴ ጌታ የሰጠኝ ዝማሬዎችም አሉ የጻፍኳቸው፣ ወደ ካሴት አልመጡም እንጂ። ግን ምንድን ነው አንዳንዱ አሁን ኳየር ውስጥ ኳየር አይደለም ዘማሪ አይደለም በቃ ዘማሪ ብለው ያስገቡታል ሁሉንም። በቃ እኔ ደግሞ በጣም የሚገርመኝ ማጣሪያ ቦታ አደረጋችሁት ልበል የዝማሬን ቦታ በቃ ለምንድን ነው ሲባል ለማጣሪያ። ስለዚህ ሁሉንም አንቺም ዘማሪ አንተም ዘማሪ አንተም ዘማሪ፣ እስቲ እንደው ራሳችሁ ፈረዱ። ቸርች ውስጥ ልክ ስትገቡ ምንድነው የሚያደርጓችሁ? ሁላችሁንም ዘማሪ ውስጥ የሚከቷችሁ? ዘማሪ እኮ ነው የሚሏችሁ። ዘማሪ አይደል የሚሏችሁ? ምንም ሆኑ በቃ ዘማሪ፣ ዝማሬ ውስጥ ነው የምትገኙ። ከዛ ነው እየተመለመላችሁ የምትወጡት። መመልሚያ ቦታ አደረጉት እኮ የጦር ሜዳ መመልሚያ ቦታ። እግዚአብሔር ይገስጻችሁ። የመመልሚያ ቦታ አይደል አይደል። እና ሁሉንም አንዳንዱ ደግሞ ደፋር ነው፣ ፓስተር ብቻ ይላል ሁሉንም ማለት ነው። ሁሉንም ፓስተር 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 ይላል። ድንገት እኮ ሰውየው እኮ የአሸርነት ጸጋ ነው ያለው እኮ። ድንገት እኮ በቃ ያ ሰውየው እውነተኛ ቦታው ያ። ድንገት አንዳንዱ ደግሞ ልክ እንደ ባሮክ ጸሐፊ ሊሆን ይችላል። ጸሐፊ ብቻ በስነ ጽሁፍ ደግሞ እግዚአብሔር አይናቸውን የከፈተ በዛ ወንጌልን የሚናገርባቸው ሰዎች አሉ። አምጥተው ዝም ብለው ፓስተር ፓስተር ፓስተር። እኔ ከእንደነዛ መካከል ነበርኩ። እንዲህ ብለውኝ ያውቃል። ፓስተር ፓስተር ቦርነጌስ ከእንደዚህ ሰለባ ከሆኑ መካከል አንዱ እኔ ስለሆንኩ ልናገር ብዬ ነው መቼም ራሴ ልመስክር። እና በቃ ኳየር ፓስተር በቃ የሌለ ማለት ከዛ ኳየር ያልሆነው ኳየር ውስጥ ገብቶ ልክ እንደ ቡል ማለት ነው። ስፔኖች እንደዚህ ቀይ ነገር እያሳዩት እንደሚጫወቱት ጨዋታ ኳየር ውስጥ እንዲህ ሲዋጋ ታዩታላችሁ። ያ ሰው በቃ ኳየሩ ብጥብጥ ይላል ማለት ብጥብጥ፣ ያ አገልግሎት ክፍል ብጥብጥ ይላል። አይደ በቃ ቦታው አይደለም። በቃ ገብቶ ሰዎችን ያዘጋል፣ ያዘላቸው የእግዚአብሔር ክብር እንዳይገለጥ ምክንያት ይሆን። በቃ ቦታ አይደለም። በቃ አይደለም፣ አልተጠራህበት። ባይዘዌ ባልተጠራችሁበት ነገር ድንጋይ እንደ መፍለጥ ነው የሚሆንባችሁ አገልግሎት። ይሁን እንጨት እንደ መፍለጥ በቃ ይከብዳችኋል፣ አልተጠራችሁበትም። ለዛ ነው በቃ እወቁት፣ እወቁት። በግድ የምትሆኑት ነገር አይደለም። የእግዚአብሔር ካራክተር ነው እሱ። በእናንተ በወደደው በእሱ እሱ የሚያደርጋችሁ በእናንተ ሁኔታ የሚገለጥበት ነው። ስለዚህ ይህንን ካልኳችሁ ለዛሬ ይበቃል። የሐዋርያነትን መታወቂያ ተናግሬያለሁ። አንድ ሰው ሐዋርያ መሆኑ የሚታወቀው በራሱ በጌታ ነው። ሁለተኛ በቤተ ክርስቲያን በኩል ይሰጠዋል። ቀጥሎ ደግሞ ማጽኛ ሆነው ለሌሎች ሌሎች ማጽኛ ሆነው በመንገዳችሁ ይመጣሉ ብያለሁ። ሶስተኛ ጸጋው ራሱ ኦፕሬት ያደርጋል። ያንን በተመለከተ ውስጥ ላይ ገብቼ የማሳያችሁ ነገር አለ። ኢቭን ኢፍ ራሱን የቻለ የምትቀበሉት መከራ አለ በጸጋው ውስጥ ማለት ነው። ከዛ የሐዋርያነት መለኪያ ምንድን ነው የሚለው፣ አንደኛ በአብ በኢየሱስ ክርስቶስ የሚደረግ የሚሾም ማለት ነው በራሱ። ሁለተኛ የክርስቶስ ኢየሱስ መገለጥ መለኪያው ነው ብያለሁ። መገለጥ አለበት። ተገልጦም ደግሞ ስፔሲፊክ ነገር ለአንተ መናገር አለበት። ሶስተኛ ሐዋርያዊ ግሬስ ውስጥ ያሉ ሰዎች ከሚታወቁበት ነገር መካከል ምንድን ነው ሲባል ማደራጀት፣ ማደራጀት ነው። ሌሎች በጣም ድንቅ ሚስጥሮች አሉ። ሌሎቹን ሳምንት እንቀጥላቸዋለን። ሼር አድርጉት፣ ተጠቀሙ፣ ሌሎችንም ጠቀሙ። ወዳችኋለሁ። ቅዳሜ 11 ኤም በጸሎት እንገናኛለን። ከእንደገና ቤሪያ ላይ የማገለግልበት ሰዓት ተስተካክሏል። ቤሪያ ላይ 9 ፒኤም በኢስተርን ታይም እንዳትጠብቁኝ። 8:30 ነው የምጀምረው የፊታችን ቅዳሜ።
ሚገርም ትምህርት እንማራለን። ሐሰተኞችን ምን ለይበት መመዘኛ ሚል ነው ማስተምረው። ሚገርም ጊዜ ኖረና ለአንድ ሰዓት አስተምራለሁ፣ ለሰላሳ ደቂቃ ጸልያለሁ። እግዚአብሔር የሚደንቅ ነገር በዛ ጉባኤ እያደረገ ነው። ሰዎች ከ23 ዓመት ጆሮአቸው ማይሰማ ጆሮአቸው እየሰማ ብዙ ሰዎች አካላዊ ሰውነታቸው የነበረ እብጠት እነሱ የሚነኩት ሰው የሚያውቀው ከላያቸው እየሟሸሸ እየጠፋ የእግዚአብሔር ክብር በፈውስ በታምራ በድንቅ ራሱን ጌታ በእግዚአብሔር ብርሃን እያዩት ብዙ ምስክርነት እየሰማን ያለ ነው። ላስት ሁለት ዊኮች ቅዳሜ ቤሪያ ላይ በጸሎት ነው ያገለገልኩት እና በጣም የሚደንቅ ጊዜ ነበረም። ብዙ ሰዎች ብዙ ነገር ከላያቸው እየተላቀቀ እየወጣ ጌታን እያከበሩ ነው። ኑ ጌታን እዩ፣ መጡ ኑና ቤሪያ ላይ ግቡና ቅዳሜ ይኸው በመካከላችን ክብርም አለች። ጌታ ዘመንሽን ይባርክ። ቤሪያ ላይ ግቡና ተካፈሉ። ስለዚህ ቤሪያ አሁን ፕሮግራሙ ተስተካክሏል። የኤተሪ ነው የሚጀምረው፣ ኤተሪ ፒኤም ነው የሚጀምረው። እስከ ቴን ነው የማገለግለው፣ ከኤተሪ እስከ ቴን ነው የማገለግለው። ስለዚህ ግቡና ፕሊስ ተጠቀሙ። እንደዚሁም ደትሮን ላይፍ ፕሬር ላይን ላይ ማክሰኞ በዚህ በእኛ ፕሮግራም ደግሞ የምናገለግለው የቴሌኮንፈረንስ አለ። ስለዚህ በየትኛውም ዓለም ክፍል ያላችሁ ማክሰኞ ከ7 ፒኤም እስከ 9 ፒኤም የሚገርም ነገር እየሆነ በጣም የሚገርም እግዚአብሔር ብዙ ነገር እየታየ እየተናገረ እየተገለጠልን ያለ። ስለዚህ ገብታችሁ እንድትጠቀሙ ጋብዛችኋለሁ። ፓስተር ሶላን ዘመንሽ ይባረክ። የቤሪያን ስልክ የምትገቡበትን እዛ አስቀምጣለች። ፌስቡክም አላቸው። ቤሪያ ብላችሁ ብትገቡ ታገኟቸዋላችሁ። እዛ ላይም አለላችሁ። ቴንክዩ ፓስተር ስለጻፍሽላቸው። ኦኬ፣ የቤሪያን አስቀምጣለች። ከእንደገና ደግሞ የክርስቶስ አምባሳደር የጸሎት ማዕከል ላይ ደግሞ እግዚአብሔር የሚሰማው ጸሎት እንዴት እንጸልይ፣ የሚገርም ነገር ጌታ እያገለገለን እየተካፈለን ያለ ነው በእግዚአብሔር ጸጋ። እዛም ገብታችሁ ሮብ ተካፈሉ። እንደዚሁ ቅዳሜ፣ ፊታችን ቅዳሜ ብዙ ምስክርነት ያላችሁ ሰዎች እንዳላችሁ አውቃለሁ። ገብታችሁ እንድትመሰክሩ፣ ጌታን እንድታከብሩ፣ ምስክርነት ላላችሁ ጌታ ላላችሁ ነገር ላያችሁት ምልክት ለእናንተ ደግሞ የምጸልይበት ጊዜ ይኖራል። ጌታን በክብር የምናይበት ጉባኤ ነው። ቅዳሜ 11 ኤም እንገናኛለን። አፖስቦ ሚኒስትሪስ የሚለውን የዩቲዩብ ቻናል ሰብስክራይብ በማድረግ እዛ ላይ የሚጫኑ ትምህርቶችን አገኙ። ይህንንም የዛሬውን ትምህርት በሁለት ፓርት እዛ ላይ እናስቀምጥላችኋለን። ተከታተሉት። ሳምንቱን ሙሉ እየተማራችሁ ትጠብቃላችሁ ማለት ነው። ስለዚህ በእግዚአብሔር እውቀት ኦኩፓይድ ትሆናላችሁ። በሱ ብቻ የተጨናነቀ በሱ እውቀት ብቻ በሱ ሀሳብ ብቻ ጌታን ብቻ በሚል ልባችሁ መያዝ አለበት። ስለዚህ ኢኪውብድ የሚያደርጋችሁ ለክርስቶስ ቀን ለጌታ ቀን ብቁ የሚያደርጋችሁን ነገር መንፈስ ቅዱስ የሚያስታጠቅበት ጉባኤ ነው፣ የዙፋን ሕይወት ዓለም አቀፍ ቤተክርስቲያን አፖስቦ ሚኒስትሪ። ስለዚህ ላይክ፣ ሼር፣ ፎሎ በማድረግ እንድትጠቀሙ ሌሎችንም ደግሞ እንድትጋብዙ እንጋብዛችኋለን። እንወዳችኋለን። ጸልዩልን። በልባችሁ ባለ ነገር ሁሉ እውቀት ያላችሁ በእውቀታችሁ፣ ይህ አገልግሎት ከዚህ በላይ እንዲሰፋ ደግሞ ባላችሁ አቅም በገንዘባችሁ እግዚአብሔርን አገልግሉ። በጸሎት ባላችሁ አቅም ኖሌጅ ያላችሁ እንደዛ፣ የተለያዩ አስተያየቶች ያላችሁ በውስጥ መስመር ጻፉልን። እንወዳችኋለን። ብሩክ ናችሁ። ባይ